ሰላም ጤና ይስጥልን ክብራትና ክብራን የሀዲያ ሚዲያ ውስጥ ተከታታዮቻችን እንደምን አላችሁ? ደብረ አብርሃም ዛሬ ምሽት አንድ ሰዓት ላይቭ ወይም በቀጥታ ስርጭት እንደመጣ ከ20-30 ደቂቃ በፊት ጽፌላችሁ ነበር። በጊዜ መጣሁ ወይስ እስቲ ደም ቼክ። 2 ደቂቃ አርፍጃለሁ፣ ይቅርታ ጠይቃለሁ። ያው በእርግጥ እኔ እዚሁ ነበርኩኝ አንዳንድ ሴቲንጎችን ሴታፕ ማድረግን ይጠይቃል ወደ ቀጥታ ስርጭት እንደዚህ አፒር ማድረግ። ሶ ብዙም ይቅርታ የሚያስጠይቅም አይደለም። ዛሬ ቀደም ሲል በማስታወቂያ ለመግለጽ እንደሞከርኩኝ ጥቂት ጊዜ አብረን የምናሳልፈው የሀዲያ ሆሳና እግር ኳስ ክለብ አምባሳደራችን ማለት ነው ወደ ደቡብ አፍሪካን አንዳንድ ሀዲያ ልጆች ሁለተኛ እናት ሀገራችን ይላሉ እና በእርግጥ እንደ ሀዲያ ባሉ ከመንግስት የስራ አማራጮች ተመቻችተው ወጣቶች ሰርተው የሚለወጡበትና ለሌሎችም የሚተርፉበት ለሀገርም እድገት አስተዋጽኦ የሚያደርጉበት ወይም የሚያደርጉባቸው አማራጮች ባልተዘጋጁባቸው አካባቢዎች ስደትን ሲመርጡ ለዚህ ደግሞ ዌልካሚንግ ሆኖ ብዙ ዌልካሚንግ ባይባል እንኳን ያው በርካታ ቁጥር ያላቸው የሀዲያ ልጆች እዛ ሄደው የሚኖሩት ዌልካሚንግ ስለሆነ ነው። አንዳንድ ችግሮች ባይጠፉ ማለት ፈልጌ ነው። እንዲህ ያሉ ሀገራት መኖራቸው ጥሩ ነው። እንደነ ሳውዝ አፍሪካ፣ እንደነ ዩኤኢ፣ ሊባኖስ ወይም ሊባኖን፣ ኩዌት እና ሌሎች ሀገራትም እና እንደነዚህ ያሉ ሀገራት ሁለተኛ እናት ሀገራችን ቢያስብሉ ብዙም የሚጋነን አይደለም ለማለት ነው። ይህንን ለመግቢያ ይል ልበላችሁ ብዬ ነው። የሀዲያ ልጆች በብዛት የሚገኙበት ነው ሳውዝ አፍሪካ። በተለይም በወጣትነት እድሜያቸው እንደኛ ያሉ ወጣቶች ከእኛም ዝቅ ብለው እኛ እንኳን እየጎለመስን ነው አሁን ከ15-16 ዓመት ጀምሮ እስከ 40-50 ዓመት ድረስ ያሉ ከወጣት ጎልማሳ ማለት ይቻላል በርካታ የሀዲያ አምራች ዜጎች በሀገራቸው በመንግስትም ሆነ በሌሎች አካላት የተመቻቸ የስራ እድል ባለመኖሩ እንግዲህ ወደ ሳውዝ አፍሪካ እየሄዱ እንዳማራጭ ስደትን እንዳማራጭ በመቀበል ወይም በመውሰድ ራሳቸውና ቤተሰቦቻቸውን ለመለወጥ ይታትራሉ። እንግዲህ ወደዛ አካባቢ የሀዲያ ሆሳና እግር ኳስ ክለብ ሄዶ ከአንድ የሀገሬው ክለብ ጋር ወይም ቡድን ጋር የወዳጅነት ጨዋታ ለማድረግ ተዘጋጅቷል የሚባል ነገር ነው የተሰማው ከጥቂት ሳምንታት በፊት። ከዛ በኋላ እኛም ሰምተን ያው መልካም ነው እንደዚህ ያሉ ጉዞዎች ልምድ ለመቅሰምና ለአንዳንድ ነገሮችን ፋይናንሻል ሰፖርት ለማግኘት እዛ አካባቢ ደጋፊን ለማደራጀት እና ለሌሎችም ነገሮች ብለን ያው ተመልክተን ዝም ብለናል። ነገር ግን ትናንትና በኤችኤምኤች ወይም በሀዲያ ሚዲያ ሃውስ በቀጥታ ስርጭት መጥቼ አንዳንድ ነገሮችን ተናግሬ እንደነበረው ሁሉ ጉዳዩ እንደው አቅደው እንደ መተግበር ወይም ደግሞ ለመሄድ አቅደው እንደ መጓዝ ብቻ ሆኖ አይደለም የቆየው ማለት ነው። አንዳንድ ችግሮች ተከትሎ መጡ ከዚህ ከሳውዝ አፍሪካ ጉዞ ጋር። የሀዲያ ሆሳና እግር ኳስ ክለብ ወደ ደቡብ አፍሪካ ጉዞ ለማድረግ ካቀደበት ጊዜ ጀምሮ አሁን ወደ ደቡብ አፍሪካ ለመሄድ ያቀረበት ጊዜ እስኪቀርብ ድረስ በዚህ መሀል ላይ አንዳንድ ነገሮች መሰማት ጀመሩ። አንዳንድ ሩመርስ መስማት ጀመርን። እኛም እንግዲህ እንደ አንድ ማህበራዊ ሚዲያ ላይ አክቲቭ ፓርቲሲፓንት በእንደዚህ ያሉ አካባቢያችን ላይ በሚከሰቱ ማንኛቸውም ሶሻል ኢሹዎች ላይ ሶሻል ኢሹ ብቻ አይደለም ፖለቲካል፣ ኢኮኖሚክ እና ሌሎችም ኢሹዎች ካሉ እየገባን አስተያየት እንሰጣለን። ስለዚህ በህይወት ስላለን ስለምንመለከተው ነገር የእኛን ህይወት በቀጥታ በተዘዋዋሪ ተች ስለሚያደርገው ጉዳይ አስተያየት እንሰጣለን። በህይወት ያለ ሰው ይህን ማድረግ አለበት ብዬ ነው እኔ እማምነው ማለት ነው። ስለዚህ የምንመለከታቸውን ነገሮች በነገራችን ላይ እንደኛ ሚዲያ ላይ ቀርባችሁ አስተያየት ባትሰጡም there are a lot of alternatives እንደዚህ ሐሳብ ለመግለጽ አንዳንድ ሰው ከቤተሰብ አባላት ጋር ይነጋገራል።
ሌሎች ሰዎች ወይም አንዳንድ ሰዎች ደግሞ ከጓደኞቻቸው ጋር ከአጎራባች ቤተሰቦች ጋር እንዲሁም ከራሳቸውም ጋር ይሄ ነገር እንዴት ነው ምናምን ብሎ የሚነጋገሩ ሰዎች አሉ። ሰው የኔ ለየት የምለው የኔ ብቻ ሳይሆን እንደኔ ያሉ ሰዎች ለየት የሚያደርጋቸው ሚዲያ ላይ መጥተው ለብዙ አኑ ሊደርስ በሚችል መንገድ ማህበራዊ ሚዲያ ላይ ነው የምናገሩት የምለው ነው። ስለዚህ ከዚህ የተነሳ እኔም የሀዲያ ሆሳዕና እግር ኳስ ክለብ ወደ ደቡብ አፍሪካ ለመጓዝ አቅዶ በተነሳበት ጉዳይ ላይ ከእቅድ ጀምሮ ለዚሁ ተብሎ ከሚወጣው በጀት አንጻር እንዲሁም ደግሞ ተጓዦቹን በተመለከተ እየተነሱ ያሉ ወሬዎችን ሰማሁና ለዚህ ምላሽ ለመስጠት ትናንትና ገብቼ በሀዲያ ሚዲያ ውስጥ ቀድሞ በደረሰኝ ወይም ቀደም ሲል በደረሰኝ መረጃ መሰረት ተናግሬ ያለው ነገር ግን በዛውም ላይቭ ሄዳችሁ ማዳመጥ እንደምትችሉት እመለስበታለሁ ብዬ እንደነበረው ተጨማሪ መረጃ ፈልጋለሁ እመለስበታለሁ ብዬ እንደነበረው በዚህ ጉዳይ ላይ በቂ መረጃ ያላችሁ ሰዎች በዋትሳፕ፣ በፌስቡክ፣ በማህበራዊ ሚዲያ የሚሆን በቀጥታ ስልክ በመደወል መረጃዎችን እየሰጡኝ ነው ያሉት ማለት ነው። በእርግጥ መዋል ብቻ ሳይሆን ከትናንት ጀምሮ ነው መረጃዎችን እየተቀበል የነበረው እና ተጨማሪ መረጃዎችን አሁን አነሳለሁ። እንዲሁም ደግሞ አንዳንድ በቀጥታ ስርጭት ትናንትና ጠቅሼም እንደነበር አንዳንድ ሰዎች የምንናገራቸውን ነገሮች ሁሉ እኛ ለህዝብ ነው የምንናገረው፣ ነገር ግን ፐርሰናላይዝ አድርገው ይሄማ ለእኔ ነው እያሉ ወደ ራሳቸው እየወሰዱ ምላሽ ያሉትን ነገር በስድብ መልክ በተለያዩ አይነት ጉሳማ መልክ የሚያቀርቡ ሰዎች የሚያለቅሱ ሮሮ የሚያሰሙ እየየ የሚሉ ሰዎችም አሉ። ለእነሱም እስቲ ዛሬ ምላሽ የሚሆን ነገር ማስጣት አስፈላጊ ሆኖ ስለተገኘ ምላሽ እሰጣለሁ። ስለዚህ ከእናንተ የሚጠበቀው የመጀመሪያ በሀዲያ ሚዲያ ውስጥ ነው በኤችኤምኤች ነው ላይቭ በብዛት ሲገባ የነበረው ማለት ነው። ስለዚህ መለስ አብርሃም ላይ ላይቭ ወይም በዚህ ፔጅ ላይ ላይቭ እየገባው ስላይደለ ፌስቡክ ይረሳል፣ የምናደርገውን ነገር በተደጋጋሚ ካላደረግን ይረሳል። ስለዚህ ላይቭ መግባትን ስለረሳው ለብዙዎቹ ሰጀስት ላያደርግ ስለምችል ከእናንተ በዚህ ላይቭ ላይ ኮላቦሬት ለማድረግ የሚጠበቅባችሁ ላይክ ማድረግ ነው። እንደመጣችሁ ላይክ አድርጉ። ከዛ በኋላ ኮመንት ላይ ሰላምታ መጠየቅ ሊሆን ይችላል፣ ወይም የሆነ ነገር መጻፍ ትችላላችሁ። ከዛ በኋላ ብትችሉ ደግሞ ወደ ራሳቸው አካውንትም ወደ ግሩፕም ሼር ብታደርጉ ለብዙ ሰዎች ይደርሳል ብዬ አስባለሁ። ሀሳባችን ለብዙ ሰዎች እንዲደርስ የምናደርገው ሰዎች ራሳቸውን ማነው እነሱን ፐርሶናሊ ወይም ደግሞ በፋሚሊ ደረጃ ይሁን አካባቢያቸውን፣ ህዝባቸውን በቀጥታ ወይም በተዘዋዋሪ በምነካ ጉዳይ ላይ አንደኛ ኢንፎርምድ እንዲሆኑ መረጃ እንዲኖራቸው ነው። ሁለተኛ በዛ መረጃ መሰረት አስተያየት እንዲሰጡ ሀሳባቸውን እንዲገልጹ ድጋፍ ይሁን ተቃውሞ እንዲገልጹ ያደርጋል ማለት ነው። ስለዚህ ይህን ማድረግ የሚችለው ደግሞ ይሄ መረጃ ከደረሰ ነው። መረጃዎች እንዲደርሱ ከእናንተ የሚጠበቀው ሼር ማድረግ ነው። ይህንን ለማናገር ይፈልጋለሁ። ስለዚህ በመጀመሪያ ጉዳዩ ምንድነው ለምለው የሀዲያ ሆሳዕና እግር ኳስ ክለብ ወደ ደቡብ አፍሪካ ለመጓዝ እቅድ ተይዞ እንደነበረ እቅዱም ደግሞ አሁን የተያዘ ሳይሆን ከሰፊት ተይዞ እንደነበረ ሳይተገበር የቆየ እንደሆነ በመግለጫቸው መግለጫ ሰጥተዋል። በነገራችን ላይ በዚህ ጉዳይ ክለቡ መግለጫ ሰጥተዋል። በመግለጫው ላይ አትተዋል እቅዱ ከሰፊት የተያዘ እንደሆነና ሲቆይ መጥቶ አሁን ላይ ለመተግበር እንደጀመሩ መግለጫ አውጥተዋል። እንግዲህ እኔ ዝርዝር መረጃ ደርሶኛል። ከሰፊት ለመሄድ ወይም ይሄዳሉ የተባሉ ሰዎች እነማን ናቸው ስለምለው ነገር መረጃ ደርሶኛል። ወደ 24 የሚሆኑ ተጫዋቾች ፕሌየርስ እና እንዲሁም ደግሞ ከኮችንግ ስታፍ የተለያዩ እንግዲህ ከቡድኑ ጋር ግንኙነት ያላቸው ሰዎችን ጨምሮ ለመሄድ እንደተነሱ እነሱን አንድ ስክሪን ላይ ለጥፋለሁ፣ ምናልባት እንድትመለከቱ ማለት ነው። እዚህ ጋር እስቲ ምናልባት ከታያቸው አላውቅም፣ ማንበብ ይነበባል እስቲ ኮሜንት ላይ። ስለዚህ እዚህ ጋር ይሄ ዝርዝር ምናልባት ከታያችሁ እናንተ ምን ታደርጋላችሁ መሰላችሁ? ብራይትነስ የስልካችሁን ብራይትነስ ጨምራችሁ ይሄ ከዘፊት በታቀደበት ጊዜ ይሄዳሉ ተብሎ የታሰቡ ፕሌየርስና እንዲሁም ደግሞ ኮችንግ ስታፍ የተለያዩ ከክለቡ ግንኙነት ያላቸው ሰዎች ናቸው። እነዚህ ሰዎች ይሄዳሉ ተብሎ ታቅዶ ነበር ማለት ነው። እነዚህ ሰዎች ይሄዳሉ ተብሎ ታቅደው እዚህ ውስጥ እንግዲህ የለቀቁ ተጫዋቾች ሊኖሩ ይችላሉ፣ እንዲሁም ደግሞ የስራ መደብ ሽፍት ያደረጉ በነገራችን ላይ እኔ ጋም አይነበብም ነበር አይነበብም የምትሉ ሰዎች እኔ ጋም አይነበብም። ኦሪጂናሉ የተላከልኝ ራሱ ፎርዋርድ የተደረገ ብዙ ጊዜ ፎርዋርድ ተደርጎ የደረሰኝ ስለሆነ መሰለኝ አይታይም፣ ግን እኔ ጋ አለ። ምናልባት
ኮመንት ማስቀመጥ ይችላለው መልሼ፣ እና እዛ ጋር ማየት ትችላለች። እስቲ እኔ ራሴ ኮመንት ላይ ለማስቀመጥ ልሞክር፣ ሀሳቤ እንዳይጓተት ወደ ጉዳዩ ልገባ። ከዚህ ጋር ተያይዞ ያለውን ነገር አስረዳለሁ። ኮመንት ላይ ሳስቀምጥ ከታያችሁ ታያችሁ። እስቲ ኮመንት ላይ አይ ኩድ ኖት ዱ ዛት ማድረግ አልቻልኩም። ኮመንት ላይ ማድረግ እንዴት እንዳልቻልኩ አላውቅም። እስቲ ተውት በቃ፣ ኮመንት ላይ ማድረግ አልቻልኩም። መጻፍ ነው እንጂ የምችለው፣ ፎቶዎችን ኮመንት ላይ ማስቀመጥ እንደማልችል ነው የሚያሳየኝ ማለት ነው። ለማንኛውም አሁን ያስቀመጥኩላችሁ ስክሪን ላይ ያስቀመጥኩላችሁ ነገር ከዚህ በፊት ታቅደው በነበረ ጊዜ ይሄዳሉ የተባሉ ተጫዋቾችና ኮችንግ ስታፍ፣ ሌሎች ከክለቡ ጋር ኮንሰርን ያላቸው ሰዎች ናቸው። ይሄ በነበረ ጊዜ በታቀደ ጊዜ ሳይሆን ቀረ፣ በተለያየ ምክንያት ነው። አሁን ላይ ደግሞ ይሄዳሉ የተባሉ ሰዎች ይፋ የተደረጉበት ሁኔታ አለ ነው የሚባለው። አሁን እኔ በዚህ ጉዳይ ላይ ኮንሰርንድ መሆንም ፍላጎትም የለኝም። እንደነገርኳችሁ እንደ ማንኛውም ሰው ነው። ማህበራዊ ሚዲያ ላይ ሀዲያ ሆሳዕና እግር ኳስ ክለብ ወደ ደቡብ አፍሪካ ሊሄድ ነው ሲባል ነው የሰማሁት። ከዛ በኋላ ሰምቼም ምንም እንግዲህ ከሰማሁ ቆይተዋል። በመጀመሪያ ወቅት ላይ እንደተለጠፈ ነው ሰማሁኝ። ከዛ በኋላ ያው ይሄ ነገር ደስ የሚያሳይ ነው። እነሱ አቅደው ክለቡ የሚወስነው ውሳኔ ነው። ክለቡ ውስጥ ከኛ የተሻሉ ክለቡን ይመራሉ የሚባሉ ሰዎች ያሉበት ነው። ክለቡ ውስጥ ደግሞ እንደኔም እኔ አንድ ደጋፊ ነኝ። ስለዚህ እንደኔም ደጋፊ የሆኑ ባለቤት የሆኑ ሰዎች ስላሉ ይህን ነገር ትክክል ነው ብሎ ከወሰኑ ድረስ ምናምን ብዬ ነበር የቆየሁት። ነገር ግን ጫጫታ እየፈጠረ ስመጣ ልክ የመንገድ ችግር፣ የውሃ ችግር፣ የመሰረተ ልማት ችግር፣ የፖለቲካ ውክልና ችግር፣ ሌሎች ማህበራዊ ችግሮች ሲነሱ እንደምንሰማ ሁሉ ይህንንም እንደ ችግር ሰምተን ለማጣራት ባደረግን ሙከራ ትናንትን እንደነገርኳችሁ ከዚህ እንደሚከተለው ማቀርብላችሁ ችግሮች ተፈጥረዋል። ዘ ፈርስት ፕሮብለም ሪፖርት የተደረገው ችግር ምንድን ነው? ይሄ ነገር ከታቀደ በኋላ ይሄዳሉ የተባሉ ተጫዋቾች መዝግቡ አንድ፣ ይሄዳሉ የተባሉ ተጫዋቾች ውላቸው ሳይታደስ ኔክስት ይር ይኑሩ አይኑሩ ሳይታወቅ ሞስት ፕሮባብሊ ደግሞ የሚለቁ ናቸው ነው። እነዚህ ተጫዋቾች ወደ ደቡብ አፍሪካ ሄደው ልምድ ይዘው እንኳን ይመጣሉ ቢባል የምን አይነት ልምድ እንደሆነ ባላውቅም ልምድ ይዘው እንኳን ይመጣሉ ቢባል ልምድ ይዘው መጥቶ ሀዲያ ሆሳዕና እግር ኳስ ክለብ ውስጥ ማይቆዩ ከሆነ አይጠቅምም ነው። ይሄን ማርክ አድርጉ። ሁለተኛ ኔክስት ይር ከሀዲያ ሆሳዕና እግር ኳስ ክለብ ጋር ላይቆዩ የሚችሉ ተጫዋቾችን ይዞ ሲሄዱ የሆሳዕናን ልጆች፣ የሀዲያን ልጆች ወይም የሎካል የሚባሉ ልጆችን አስቀርተዋል። ከነዚህ አንዱ ሄኖክ አርፍጮ የክለቡ አምበል ማለት ነው። እንግዲህ ሄኖክ አርፍጮ እንደ ማንኛውም ሰው መንገድ ላይ ካየው በድንገት አንድ ሁለት ቀን ሰላም ከመባባል ውጭ ግንኙነት የለኝም። ስልክ ልደዋወል፣ ስልኩ ምናት እንደሆነ አላውቅ፣ እንደ አስቁም ራሱ አላውቅ። በድንገት ሰላም ተባብለን ነው የምናልፈው እንደ ማንኛውም ሰው ማለት ነው። ግን በቴሌቪዥን መስኮት በስልክ ስክሪን እንደናንተው ስመለከት ለክለቡ ዋጋ የሚከፍል ገብቷቸዋል። ከዚ ፊት ታስታውሳላችሁ እና ሄኖክ አርፍጮ ተጫዋቹ ያስመርን አይደለም ሰው ተጫዋቹ ሄኖክ አርፍጮ የክለቡ አምበል ሐዋሳ ሌሎች ተጫዋቾች ደሞዝ አልተከፈለንም አንጫወትም ብለው እምቢ ባሉበት ጊዜ ክለቤ ነው ብለው ወደፊት ክፍያ እንዲከፈል ወይም ደግሞ ባይከፈልም ቡድን ነው ብሎ ፎር ዘ ላቭ ኦፍ ዘ ቲም ጨዋታውን ከመጫወት ጀምሮ ሌሎችን እስከ ማስተባበር ከደረሱ ሰዎች አንዱ ነው። ከዛ ወዲህም ደግሞ ለሀዲያ ሆሳዕና እግር ኳስ ክለብ አምባል በመሆኑ ክለቡ ውስጥ የዋርኮል ቲም ስፕሪት የሚባል ነገር አለ። እሱን በመፍጠር ዋጋ በመክፈል እንደ ባለቤት በባለቤትነት ማለት ነው በመጫወት የምናውቀው የምንወደው የምናከብረው ዌል ዲስፕሊን እንደሆነ ወንድማችን ነው። ይሄ ወንድማችን አይጓዝም። ከማይጓዙ የሀዲያ ልጆች ከማይጓዙ የአካባቢ ተወላጆች አንዱ ሄኖክ ነው። የሚገርመው ሀዲያ ሆሳዕና ላይ ብዙ ጊዜ ሀዲያ ሆሳዕና የምተቸው የአካባቢን ተወላጆች ይገፋል ተብሎ ነው። የአካባቢን ተወላጆች ይገፋል ነው ኢንክሉድ ለማድረግ ለማጫወት ክለብ ውስጥ ለማቀፍም ሆነ አያችሁ ደግሞ እንደዚህ ወደ ደወርካ በሚጓዙ ጉዞ ብቻ ሳይሆን ሌሎችም እንደዚህ ያሉ ነገሮች ላይ ለማሳተፍ ለሀዲያ ተወላጆች ፈቃደኞች አይደሉም የሚባል ነገር ሲሰማ እየተቸን ነው ይኖር ነው ማለት ነው። አንዱ ምልክት ደግሞ
አንዳንድ ጊዜ ያቸው አይደለ እውነት እና ንጋት ያደር ይጠራል አይደለ፣ ግልጽ የሆነ ይመጣል። እኛ ስንናገር ውሸታም ልንባል እንችላለን፣ ወይም ሌላ ኢንተረስት ያለን ሊመስለን ይችላል። በኋላ አነሳለሁ አንዳንድ ሚዘረብል የሆነ ማንነት ያላቸው ሰዎች የሚያነሷቸው ነገሮች አሉ። ለነዚ ምላሽ መስጠት ባልወድም፣ ግን ለተከታዮች ክብር አንዳንድ ጥቆማ ስለሚሰጥ ተረጋጉና ስሙ። ከዚህ ጋር ተያይዘው አንዳንድ ግለሰቦች በስህተት ጨንቋቸዋል። አንዳንድ መስተዳደር የሚፈልግም አለ በዚህ አጋጣሚ እና እነዚህ ሰዎች ማህበራዊ ሚዲያ ላይም የእኛንም ስም በማንሳት እየተጨማለቁ ነው የሚባል ነገር ስለነገሩኝ እንደ ከዘፍቱ ችላ ብዬ አላልፍም። ይሄ ሲሪየስ ኢሹ ነው፣ ስለዚህ አነሳለሁ፣ ጠብቁኝ ማለት ነው። ግን ሀዲያ ሆሳዕና ላይ ለክለቡ ዋጋ የሚከፍሉ ክለቡን የሚወዱ ደጋፊም ተጫዋችም ባለቤትም የሆኑ ሰዎች እንደሚገፉ እውነት ይኸው ዛሬ ተመለከተ እና ሄኖክ ሳይሄድ ሄኖክ አርፍጮ ሳይሄድ የሚሄዱ ተጫዋቾች እነማን ናቸው? እንግዲህ ከዚህ የተነሳ ነው ትክክል አይደለም የምንለው ሰከንድ ፖይንት ላይ። ሶስተኛ ፖይንት የመጀመሪያው ጊዜ ያለቀባቸውን ተጫዋቾች ኔክስት ይር ላይቀጥሉ የሚችሉ ተጫዋቾችን ይዞ ይሄዳል ነው፣ ግንኙነት የሌላቸውን ሰዎች ይዞ እንደሚሄድ ነው ጥቆማ ያለው። ከነዚህም የተለያዩ አመራሮች ከክለቡ ጋር ምንም አይነት ግንኙነት ያላቸው ሰዎች ጭምር ይሄዳሉ የሚባለው ነገር አለ። ትናንትም ዛሬም ይህንን እደግመዋለሁ፣ አረጋግጫለሁ ማለት ነው። አራተኛ የክለቡ የልብ ደጋፊዎች አንድም ሆነ ሁለት እንደው በዚህ ጉዳይ ላይ አለመካተታቸው ትክክል አይደለም የሚለው ትናንትም ያነሳ ነው፣ ዛሬም የደገምኩት ነው። ከዚህ ቀጥሎ ደግሞ ትናንትም እንደነገርኳችሁ ኪት ማኔጀር ቀርቶ ሹፌር እስኪገባ ድረስ የደረሰ አሳፋሪ ነገር አለ። ይሄም ደግሞ ለክለቡ ለሀዲያ ሆሳዕና እግር ኳስ ክለብ ወደኮል ይሄ ስራ አስኪያጅ ወንድማችን አባተ ተስፋዬ ነው ከሱ ጋር ካላቸው ግንኙነት አንጻር ነው የሚል ሪፖርት ነው እየወጣ ያለው። ይሄን ያዙ እንግዲህ። አንዱን ወዶ አንዱን መጥላት፣ አንዱን ያለ ምክንያት ገፍቶ አንዱን በምክንያት ያለ ምክንያት ማቅረብ፣ እንዲህ ያሉ ነገሮች አንፌር ናቸው። የትም አንፌር የሆነ ነገር ኢፍትያዊ ነገር የትም ኢፍትያዊ ነው። ኢፍትያዊነት የትም ያለ ኢፍትያዊነት የትም ያለ ኢፍትያዊነት ነው። whether it is in North America or South America or in South Africa or North Africa or Central Africa in Hadiya or Oromia የትም ብኖር ማለት ነው ስህተት የሆነ ነገር ስህተት ነው። እንተቻለን፣ እንቃወማለን። በተለይ ደግሞ እኛን ኮንሰርን የሚያደርግ የኛ የሆነ ነገር ከሆነ ከመተቸት ወደና አንልም። ይሄን በምናደርግበት ጊዜ የምደሰቱ ሰዎችም አሉ። እኔ ስለነሱም ደስታ ቢያለ የምናገረው የሚያለቅሱም ሰዎች እንደተመለከታችሁ ከዚህ በኋላ እንደማሳያችሁ ማለቃቀስ የጀመሩ ሰዎችም አሉ። እነሱም እንዲያለቅሱም ብዬ አይደለም፣ ሰውን በማስከፋትም ሆነ በማስደሰት አይደለም አላማችን። ትክክል ያለው ነገር ትክክል አይደለም። እኔን ስለምጠቅመኝ ስህተት ትክክል መሆን አለበት። እኔን ስለሚጎዳኝ ደግሞ እውነት ስህተት ነው መባል አለበትም። አዎ እውነት እንደ እውነት ነው መተግበር አለበት። ሀቅ እንደ ሀቅ፣ ፍትህ እንደ ፍትህ ነው መቆም ያለበት እንጂ ፍትህን አስከብረ የሚጎዱ ሰዎች፣ ፍትህን አስከብረ የሚጠቀሙ ሰዎች ይኖራሉ ሁሉ ጊዜ ማለት ነው። ምክንያቱም ሌባና ተሰራቂ አለ። ፍርድ ሲሰጥ ሌባ እስር ቤት ቢገባ ይጎዳል፣ ተበዳይ ግን ቢያንስ ሳትስፋክሽን ያገኛል። አያችሁ፣ ሌባ ስለሚጎዳ ብለህ ፍትህን አታጓደልም ማለት ነው። ወደ ጉዳዩ እንመለስ። ዛሬ ተጨማሪ መረጃ እስካሁን ነገርኳችሁ፣ ትናንት ነገርኳችሁ ነው፣ በትናንትናው ላይቭም የምትሰሙት ነው። አሁን ከትናንትናው ላይቭ በኋላ ተጨማሪ መረጃዎችን አግኝቻለሁ። ከነዛ አንዱ ክለቡ አሁን በጉዞ ላይ ብቻ ወይም በዚህ ጉዞ ላይ ብቻ ሳይሆን ችግሩ እየታየበት ያለው ከዚህ በፊትም አሰልጣኞች ሲቀጠሩ ተጫዋቾች ሲፈርሙ ችግሮች ያሉበት ክለብ እንደሆነ ድሮም ተናግሬያለሁ፣ አሁን ከዚህ ጋር ያይዤ ደግማለሁ። ተጫዋች ስፈርም ይህን ናይል ፐርሰንት እንካፈላለን አይነት ነገር ውስጣዊ ስምምነት እንደሚኖር ከዚህ በፊት አንድ ዮሐንስ ሳለ ነው ማን ነው ከትግራይ ተጫዋቾችን ጭምር ይዞ የመጣ ሰውዬ ጮኸን ነው የለቀቀው። በምስማር ተቸንክሮ ከተቀመጠበት የማይነሳ አሁን ለማንቾ ክብር አለ፣ በጣም አድናቂ ነው። ማንም ስለሆነ ሳይሆን እኔ ቁጭ ባልኩበት እያማጥኩ ነው ክለቤን የሚመለከተው። ጎል ይከታል አይከትም፣ ይከላከላል አይከላከልም፣ ተጫዋቾች ወድቆ ተጎዱ አልተጎዱ፣ ዳኛው ፌርሊ ይዳኛል አያዳኝ፣ የእነዚህ ነገሮች የተመለከትኩ እኔ ቁጭ ብድግ እያልኩ ነው። ማንቾም እዛ ጋ የክለቡ አሰልጣኝ ማለት ዋና አሰልጣኝ እሱም ቁጭ ብድግ እያለ ደግሞ ውጤታማም ነው። አፕሪሼት በዚህ አጋጣሚ ማለት ነገር ግን ሪፖርት እየተነገረ ያለው
ከሱ ከመንጮ ከሱ ምውቅና ውጪ የስራስ የክለቡ ስራስ ጋር አባተ ተስፋዬ ነው የሚል ነው ተነገረኝ። ይሄን ደግሞ ሰውዬ ሰምተ ፐርሰናል እንዳትወስድብኝ ሌሎች ሰዎችን ወንድሞች ትኖራላችሁ ምስት እናታባት አንዳንድ ጊዜ እዚህ ጋኛ ለህዝብ ብለን ስንናገር እንግዲህ ከሰይጣን ጋር አይደለም እንታገረው ከህዝብ ጋር ነው ከሰዎች ጋር ነው። ስለዚህ የሆኑ ሰዎችን ታች ሊያረግ ይችላል ምን እናገረው ነገር ያን ጊዜ ለምን ተነከው ምናም ብሎ ቡራ ከረጁ እንብርም ብር ማለት ምንም የሚጠቅም አይደለም። ስለዚህ ከይቅርታ ጋር በደንብ ስሙላችሁ ማለት ነው። ስለዚህ መንቾ ጥሩ እየሰራ ነው ነገር ግን አንተ መምጣትህን አይደለም የሚቃወመው ከዛ ፊት በአሰልጣኞች ቅጥር ላይም ችግር እንዳለ ይነገራል። በዋናነት ግን ፋይናንስ አጠቃቀም ፋይናንሻል ሲስተሙ በጣም በጣም ለሙስና የተጋለጠ የሀዲያ ህዝብ የክለቡ ደጋፊና ባለቤት ከሀገርና ከሀገር ውጭ እየተመዘበሩ እየተበሉ ያሉበት እንደሆነ ነው ተነገረኝ ከማስረጃ ጋር። እንዲህ ያለ መረጃ ወደ ሚዲያ የሚያወጣ ይሁን ወይም ደግሞ የመንግስት አመራር ነው ቀርቦ ይሄን ነገር ለማጣራት የሚሞክር ይሁን ካለ ቀድሞም ከሚበዘበዘው በጀት ላይ አሁንም አፍ ለማስያዝ ገንዘብ እንደሚሰጥ አመራሮቹ እዛ አካባቢ ያሉት ፈላጅ ቆራጆቹ ማለት ነው ያውቁ ተደራሳቸው ህዝቡም ያውቃል ደጋፊ ማበሩ ያውቃል ባለቤቶቹ ያውቃሉ ተጫዋቾቹም ጭምር ያውቃሉ ኮቹም ያውቃል 30 ቀን ሙሉ አባል እንደሚፈረምላቸው እንዶ 30 ሲል መዝገብ አገላብጦ 28 ቀን ነው እንጂ 30 ማች ተፈረመልን 28 ነው ተፈረመልን ትችላለ እኔ 30 ነው ተፈረመልን ይያየን አይደል እንዴ በ1365 ቀን ይያለ 100 ባልሞላ ጊዜ ውስጥ የሺ ከመናምን ቀን አባል ለሚወስዱ ሰዎችም ባንደም ተቋማት እንዳሉ ይተመለከተን ነው። ልክ እንደዚሁ በዚህም ክለብ ይሄ የተለያየ ያልተገባ ጥቅም አጥቅም ያልተገባ አባል ደሞዝ ይያላቸው ከደሞዝ በተጨማሪ ለራሳቸውና እንዲሁም እንዲ ያለ ጉዳይ ላይ እንዲህ ያለ ጉዳይ ላይ ኢንጌጅ ለሚያደርጉ አመራሮችም ኦዲት ለሚያደርጉ ሰዎችም ገንዘብ እየወጣ ሁሉ ነገር በገንዘብ እየተሸፈነ ከፍተኛ ለብነት እዛ ገንዳ ለነ ተነገረኝ መጣራት አለበት። የውጭ ኦዲተር ገብቶ ሀዲያ ሆሳና ክለብን ማጣራት አለበት። የውጭ ኦዲተር እየሰማችሁ ነው ያዲያ ዞን መንግስት በነገራችን ላይ ያዲያ ዞን ዋና አስተዳዳሪ ወም ደግሞ ምናልባት አሁን ካልሆነ አላቀ ከዚህት ባለው ላይ በአብርሃም መጫን በማቴዎስም በአሸናፍ ጴጥሮስም ወደኋላ ባያለው ዘመን አላቅም እንጂ የክለቡ የቦርድ ሰብሳቢዎች ናቸው እና ቦርዱም ሌላውም የሚመለከተው አካል እዚህ ጋር የሙያ መስመርም ስላይደለ አንዳንድ ቃላት አጠቃቀም ላይ ከተሳሳትኩኝ ይቅርታ ግን ያንገበግበኛል እንደ ባለቤት ለዚህ ክለብ ወደ ፕሪሚየር ሊግ ማደግ ፕሪሚየር ሊግ ላይ እንዲቆይ እንዲሁም ደግሞ የተለያዩ ግፎች ሲፈጸሙ የሚያመነን ገባችሁ እንዳንድ ደጋፊ ነው የምናገረው ማለት ነው። ስለዚህ አውትሳይደር የሆነ ኦዲተር መጥቶ ኦዲት ማድረግ አለበት። እንዴት ወጣ ለምን ወጣ በምን ወጣ አሁን የተጫዋቾቹ የሶስት ወር ደሞዝ ሳይከፈላቸው ለሳውዝ አፍሪካ ጉዞ ተብሎ እየወጣ ያለ ወጪ ሲነገር በጣም ነው የሚገርመው። ይሄ ለቀጣይ አመት ደግሞ ደሞዝ ያልተከፈላቸው ተጫዋቾች አንጫውትም ወደሚሉበት ስቴት እንዲደርሱ የሚያደርግ ነው። ያ ደግሞ ክለቡን ነጥብ እንዲያጣ የሚያደርግ ነው። ስለልቦና ውድቀት ላይ ምጥል ነው። ሌሎች እኔ ኤክስፕላን ያደረኳቸው ችግሮችም እንዲከሰቱ የሚያደርግ ነው። ሶ አሁን የሚገርመው ጠዋት የሰማሁት የአንድ ወር ደሞዝ ወጣ ወጥቶ ለዚህ ነገር ነው እየዋለለው የተጫዋቾቹ የአንድ ወር ደሞዝ ለዳዋው ቴሳ 75% ተከፍሏል። ለሌሎቹ 50 ለሌሎቹ ምንም ያልተከፈላቸው አሉ። ከሶስት ወሩ ዳዋ ጭምር ለዚህ ጉዞ እኔ ጉዞ በየትኛውም ጊዜ ሊሆን ይችላል እኔ ምናገባኝ በቃ ይቀራኝ ደሞዝ ይከፈለኝ ብሎ ማማረር ይጀምራል። በውስጥ ሌላ ነገር እኔ ተጫዋቾቹ ማስቀመጥ አልፈልግም ይቅርታ አድርጉኝ እዚህ ውስጥ ተጫዋቾች እንድትደሰቱም እንድትከፉም አይደለም ማማውራው እኔ አም ቤስት ፋን ኦፍ ዩ በጣም ደስ ነው የምትሉኝ እንደ ወንድሞች ነው ማያችሁ ደስ ትሉኛላችሁ። ነገር ግን ከናንተም ጋር ታይዞ ከክለቡም ጋር ታይዞ የምነሱ መልካም ነገሮች ያስደስቱናል መጥፎ ነገሮች ደግሞ ያስጨንቁናል ማለት ነው። ስለዚህ ለተጫዋቾቹ ደሞዝ ባልተከፈለበት ሁኔታ የሶስት ወር ደሞዝ ባልተከፈለበት ሁኔታ አላስፈላጊና ያልተጠና ታይምሊ ያልሆነ ጉዞ ጊዜው ያልሆነ ጉዞ ለማድረግ ተብሎ በጣም ብዙ ገንዘብ እየወጣ ነው ያለው። እዚህ ጋር ባህሪያ ሺሊንግን ተበክች ቢትሌች ማጥተ ለለው ይባላል ቢትሉስ ማጥተ ለለው የ50 ሳንቲም ዶሮ የአንድ ብር ገመድ ይዛ ጠፋች እንድሉት ነው ማለት ነው። 50 ሳንቲም ነው ዶሮ የተገዛችው በአንድ ብር ገመድ ተገዛ። ስለዚህ የአንድ ብር ገመድ ዘጠፋች ማለት እግር ከሰርነ ማለት ነው። ዶሮ ተገዛበት 50 ሳንቲም አለ የገመድ አንድ ብር አለ ብር ከ50 ሳንቲም አጣን ማለት ነው። ስለዚህ ሀዲያ ሆሳዕና እግር ኳስ ክለብ
እዛ ሄዶ ገና ከዚህ በላይ ኤክስፕላይን ማረጋቸው ችግሮች ሊፈጥሩ የሚችሉ ፖቴንሻል ፕሮብለምስ እንዳሉ ሆኖ አሁን ገና ያልተከፈለ ተጫዋች ደሞዝን በዚህ ጉዞ ምክንያት ወጪ እያወጣ እንዲሁም ደግሞ የተጫዋች ምልመላ ላይ የአካባቢ ተጫዋቾችን ገፍቶ እንዲሁም ወደፊት ቀጣይ ዓመት ከክለቡ በማይቀጡ ተጫዋቾችን አካቶ እንዲሁም ከዚህ በኋላ ምንም እንደምነግራችሁ አንዳንድ ከክለቡ ጋር ምንም አይነት ግንኙነት የሌላቸው ሰዎች በትውውቅ በትርፍ ጥቅም ስሌት እና በተለያዩ ምክንያቶች አካተው መሄድ ያለባቸውን ሰዎች አስቀርተው ጉዞ ለማድረግ መነሳት ገና ከጅምሩ ያስነሳው ችግር አለ። ከዚህ በኋላ የሚወጡ መረጃዎች አሉ፣ ችግሮች የሚፈጠሩ ችግሮች አሉ። መሄዳቸውና መመለሳቸው ሁሉ ችግር እንደሆነ ለመጠቀም እወዳለሁ። አሁን ጊዜ ስላለ መስተካከል ይችላል ብዬ ነው ደግሞ የምናገረው። ሰው ክለቡ ፋይናንስ ተጠቃቅሞ ችግር አለበት ብያለሁ። ሄኖክ አይድን ብያለሁ። ሄኖክ አርፍጮ አምበል ነው። ከቡድኑ ጋር እንዳይጓዝ የተደረገው አሁን ባይሆንና ተረጋግተን ይህን የቀረውንም ጨዋታ ተጫውተን ወደፊት ብንሄድስ፣ ጊዜ አመቻችተን የሚሄዱ ሰዎች የምንሄድበት ጊዜ ሁኔታ ተመቻችቶ ቢሆን አይሻልም የሚል አስተያየት በመሰጠቱ ብቻ ባን ተደርጎ አይሄድም። ሌሎችም የአካባቢ ተወላጆች አይሄዱም፣ አብዛኞቹ ማለት ነው። በዚህ ላይ የተካተቱት ለምሳሌ በኋላ ከአንድ ነገር ጋር ያይዤ ባነሳ ደስ ይለኛል። ግለሰቦች አሉ፣ ከዚህ ጋር የተካተቱ ግለሰቦች አሉ እና ይህን ጉዞ ፋሲሊቴት እያደረጉ ያሉ ሰዎችም አሉ። እነሱንም አንድ ላይ አድርጌ ከሆነ ችግር ጋር ያይዤ ስለማነሳ አልፍና እሱን ጠብቁኝ። ኡመዱ ኩሪ እንግዲህ አሁን አሜሪካ ነው ያለው፣ ከክለቡ ውጭ ነው። ከክለቡ ጋር አንድ ላይ አይደለም ያለው። አንድ ተጫዋች ደሞዝ ከተከፈለው ድረስ ልክ የመስሪያ ቤት ሰራተኞች ደሞዝ ለመቀበል የመስሪያ ቤት ሰራተኛ ከሆኑ ምን መሆን አለባቸው? እዛ መስሪያ ቤት መገኘት አለባቸው፣ መፈረም አለባቸው፣ ስራ መስራት አለባቸው፣ ኃላፊነታቸውን መወጣት አለባቸው። ለዚህ ነው ደመወዝ የሚከፈለው ማለት ነው። እንደ ማንኛውም ግለሰብ ብድግ ብለው ተነስተው የሚሄዱ ከሆነ ገባችሁ፣ ደመወዛቸው ላይ ከመጻፍ ጀምሮ ከስራ እስከማሰናበት የሚደርስ ቅጣት አለ። ኡመዱ ኩሪ አሜሪካ ለምንድን ነው የሄደው? ችግር ሲነሳ መረጃ ሊወጣ ስል አይ ቤተሰብ ከሄጃለሁ ብሎ እንዲጽፍ ምናምን የተደረገ ነው። የኡመዱ ኩሪ ደመወዙ አይታወቅም አሉ። ደመወዙ ጭምር በግልጽ አይታወቅም። ይሄ ደግሞ ከክለቡ አስተዳደሮች ጋር ሼር እንዳለው ነው የተነገረ ያለው። ይሄ ከጅምሩ ገና የተናገርኩት ነው። አሜሪካ ነው፣ ከክለቡ ጋር አይደለም ያለው። ግን ደመወዝ ይከፈለዋል። ስንት ነው የሚከፈለው አይታወቅም። በራሱ ነው የተለያዩ ነገሮችን የሚገዛው፣ የተለያዩ ወጪዎችን ከበር የሚያደርገው በክለብ ገንዘብ ነው። ግን በራሱ ምርጫ ነው ይህንን የሚያደርገው። አያቸው እና ኡመዱ ኩሪ አሜሪካ ሄደው ይዝናናሉ። ቤንሻንጉሊ ዋሩኬል እና ሄኖክ አርፍጮ ደግሞ የሀዲያ ልጆች ሀዲዮስ ኢትዉ ለንንት ኢበማ ቶቾ ደርበሞ ሙልኬ ነው አሜሪካ መሰካ ኢንጆይ ሰካም ከቦድን ገቱ ሳውዝ አፍሪካ መሰገን ጉዳካም ኩክት ኢሲ ሶይ አኖ ጮሞ ኩክት ኢሶ ኪጢስ ኪሮ ረመዳን ማሮኮ በጋ አኔ ሙል ሎበከት ከወሸንጢ ሲጦመንም ከወጩ ሎም መቸስ የሀዲያ ዞን ዋና አስተዳዳሪ፣ የሀዲያ ዞን ብልጽግና፣ የሀዲያ ዞን መንግስት፣ የክለቡ ባለቤት፣ ህዝብ ደጋፊው በዚህ ጉዳይ ላይ ችላ ማለት የለበትም። ነገሩ መጥራት አለበት። ሳውዝ አፍሪካ መሄድ አለባቸው። ኮንቪንሲንግሊ አሳማኝ በሆነ ሁኔታ መሄድ ያለባቸው ተጫዋቾች በትክክለኛ መስፈርት ተመርጠው መሄድ ካለባቸው ይሂዱ። ልምድ የሚያገኙ ከሆነ በግልጽ ልምድ አግኝቶ እኛም ሰፖርት እናደርጋለን። የሀዲያ ወንድሞች ይዛ ያሉት በሚችሉት ድጋፍ አድርገው ክለቡ አትራፊ ሆኖ እንዲመለስ ልምድም አግኝቶ ሞኔታሪ ተርምስም ፋይናንሻል ድጋፍ አግኝቶ የሞራል ዝንቅ አግኝቶ ሪፍሬሽ አድርጎ እንዲመጣ ነው የሚፈልገው። እኔ ራሴ በቅንነት ከሆነ ግን ፖለቲክስ ነው እየተሰራ ያለው እዚህ ጋር ጭምር ማለት ነው። ቀጥሎ ያሉ ነገሮችን እናንሳ እስቲ። አሁን እኔ አንዳንድ ጊዜ ትናንትና ነግሬያቸዋለሁ፣ ትናንት የነበራችሁ ሰዎች ነግሬያቸዋለሁ። አንድ ነገር አንስተን ስንናገር እኔ በጉዳዩ ላይ ነው እንጂ ትኩረት የማደርገው በግለሰቦች ወይም በግለሰብ ላይ አይደለም። ይሄ መታወቅ አለበት። ስለ መንገድ ችግር ስናገር ወይም ደግሞ ስለተቆፋፈሩ አካባቢዎች መንገዶች ስናገር ወይም ከተማ ውስጥ ስላለ ቆሻሻ ስናገር የማዘጋጃ ቤት ኃላፊ እንዲገደልና እንዲጎዳ ፈልጌ ሳይሆን ማወራው እሱም ኃላፊነቱን እንዲወጣ ይህ መንገድ እንድታከል ይህ ቆሻሻ እንድነሳ ነው የምናገረው። ግን ጤና ቢስ የሆኑ ሰዎች እኔ የምናገራቸው ነገሮች ከራሳቸው ማንነት ጋር ያዋሂዱና ገባንች እንዲድ ጋር አሳፍሮ እኮ እንዲሉ ሆነው ማልቀስ መጮ ይጀምራሉ። ዛራቸውን
ዛራቸውን በአደባባይ እያመለከቱ መጮህ ይጀምራሉ፣ መሳደብ ይጀምራሉ፣ መናከስ ይጀምራሉ፣ ስሜን እየጠሩ ማበድ ይጀምራሉ። ከነዛ አንዱ እንግዲህ ስክሪን ላይ አምጥቼ ማክበር አልፈልግም፣ አንዳንድ ምግባር ያዋረዳቸው፣ ምርጫ ያዋረዳቸው፣ አስተዳደግ የበደላቸው መረን የሆኑ ሰዎች አሉ እና እኔ ዛሬ አንድ ነገር በውስጥ እየተቀበልኩ ነበር። አንዳንድ መረጃዎችም አሉ። ትናንትና እንዲህ ብዬ ነበር፣ አሁን ይህንን የምናገረውን ነገር ሰምተው አንድ ወይም ሁለት ሶስት ግለሰቦች ከኔ ጋር ስለ እኔ ተናገረ ብለው ይጮሃሉ። እኔ ስለማንም አይደለም የምናገረው፣ ነገሩ ትክክል ነው አይደለም የምለውን ነው እንደነ ምልከታ የምገመግመው። ትክክል እኮ ላልሆነ ይችላል። እኔ ራሴ 100% ፐርፌክት ነኝ እያልኩ አይደለም፣ ግን እንደ አንድ የቡድን ደጋፊ፣ እንደ አንድ የሀዲያ ተወላጅ፣ እንደ አንድ ሚዲያ ላይ የአካባቢውን ህዝብ ድምፅ ለማሰማት እንደምጥር ሰው ስናገር ፐርሰናል አድርጋችሁ አትውሰዱብኝ ብዬ እየለመንኩ እያሳሰብኩ መትመት ቢቃሙ መስተካከ ኢትወጌ ዶክ እሱን አሁን እናገራለሁ። ከጠዋት ጀምሮ ከማታ ጀምሮ ስልክ ይደወልልኛል። ከእንትና ጋር እናስታርቅ፣ ከእንትና ጋር እናስታርቅ፣ እንትናን ለምንድን ነው የምትነካው መባባል ጀመር። አንድ ሁለት ሶስት የአንድ ጎሰ ሰዎች ምናምን አንድ ዝም ብሎ መትመከር ድንቦ መኒ መቅረ ጎመን መገመት ሽፍር ሲሆመን ነው ኮቴ መደወል ምናምን ነገር እንዴ ምንድን ነገር እኔ ማን ነካው ምናምን ላለው። ዛሬ እዚህ ስክሪን ላይ እንደምትመለከቱት አንድ ነገር ላምጣ። ስክሪን ላይ ያመጣው በምስክርነት ነው። ባወራ ደስ የሚለኝ ኦኬ። እሺ እዚህ ጋር ይነበባል። እኔ ስለ አንድ ነገር ስናገር ጠንቁዬ አይደለም የምናገረው፣ ወይም ደግሞ ዝም ብሎ ነገር አምሮኝ አይደለም የምናገረው። መረጃ ተሰማለ፣ ከዛ መረጃ የሚሰጡኝ ሰዎች ምስክር ናችሁ። ስለሰጣችሁኝ መረጃ ምን ያህል እንደማፈጣችሁ፣ እንዴት ዲስከቨር እንደማድረግ፣ እንዴት ዲግ እንደማድረግ እጠይቃለሁ። ከየት ነው የመጣው፣ ምንድን ነው ነገሩ፣ ምንድን ነው ብዬ እጠይቃለሁ። መረጃ ወስዳለሁ። ከዛ በኋላ ያስኩትን አይል ይዤ ሚዲያ ላይ ቀርቤ እናገራለሁ። ተጨማሪ መረጃ ሰዎች እንዲሰጡኝ ይሆናል፣ ወይም በር ይከፍታል። በኢንቦክስ ይሁን በስልክ ተደውሎ መረጃዎች ይሰጡኛል። ትክክል ከሆኑ ዝም ማለት ካለብኝ ዝም እላለሁ። አፕሪሼት ማድረግ ካለብኝ መጥቼ አፕሪሼት አደርጋለሁ። ስህተት ከሆነ ደግሞ ስህተት ነው ብዬ እናገራለሁ። ለዚህ በጨዋነት ሀይ ይሄ ነገር መለሰ እንደተናገረው እሱ 2 + 2=5 ብለዋል። 2 + 2 እኮ 4 ነው ብሎ ማስረዳት ይቻል ይሆናል። ግን አንዳንድ ሰዎች ሳንነካቸው ተነካን እያሉ ሊጠፉ ያሰቡ ሰዎች ሳውዝ አፍሪካ ሄዶ ሊጠፉ ካሰቡ ሰዎች አንዱ አሁን የሀዲያ ልጆች ስደት ይሄዳሉ እንደምታውቁት፣ 300 ሺህ ብር 400 ሺህ ብር ከፍለው ነው የሚሄዱት። እነሱም ጭምር በሀገር ቤት ሰርቶ የሚለወጡበት ሁኔታ እንዲመቻች ጥናት እስከማድረግ የመመረቂያ ጽሁፌን እንኳን የሚሰራው የፒኤችዲ ዲዘርቴሽን የሚሰራው በሀዲያ ልጆች ስደት ላይ ነው። እና ይህን ነገር በጣም ኮንሰርን ነኝ አውቀዋለሁ። እና ከፍሎ መሄድ የተቻለ በዚህ በእግር ኳስ አማካኝነት ሊሰደዱ ያሰቡ እዚህ አዝማሪ ሆነው ያልተሳካላቸው ግለሰቦች አሉ። እዚህ ጋር ተመልከተው ነው መገፋፋቱ እርስ በርስ መነቋቋሩን እንተውና በግልጽ እናውራ። ከሄኖክ ጋር የያዛችሁትን ነገር እኔ መሀል ልግባና ላናግርልላችሁ። ይህን ያለው ዶክተር ፍቅረ ኢየሱስ የሚባል ወዳጄ ነው። ከዚህ በፊት አውቀዋለሁ። ከነ ስሙ ላምጣላችሁ። ከዚህ ጋር ተመልከቱ። እዚህ ጋር አሁን ይሄ ከላይ ስሙ አለ። ዶክተር ፍቅረ ኢየሱስ ሳውዝ አፍሪካ የሚኖር ሰው ነው። ከዋቸሞ ዩኒቨርሲቲ ወደ ደቡብ አፍሪካ ለትምህርት ብሎ የሄደ ሰው ነው፣ ግን እዛው የቀረ ሰው ነው። ከዋቸሞ ዩኒቨርሲቲ ለትምህርት ሄዶ እዛ የቀረ ወንድማችን ዶክተር ፍቅር ኢየሱስ ከዚህ በፊት ይህን አድረስ ያገኘውና ከኔ ጋር ያወራው እኔ ከዋቸሞ ዩኒቨርሲቲ ለትምህርት ሳውዝ አፍሪካ መጣው እና እዚሁ ቀረው እና አሁን እዚህ ዲስታንስ ትምህርት ከፍቻለሁ አግዘኝ ብሎኝ ሚዲያ ላይ አግዣዋል። እንደምታውቁት ላይቭ ኢንተርቪው ያደረግነው አለ እዚሁ ሚዲያ መለስ አብርሃም ላይ ገጽ ላይ አለ፣ ዩቱብ ላይ አለ፣ ኤችኤምኤች ላይ አለ እና በቴሌግራም በፌስቡክ በተለያዩ መንገዶች ብዙ የጻፉልኝ ነገሮች አሉ። በእሱ በኩል ድሌት አድርገዋል፣ ግን በእኔ በኩል አሉ። እኔ ስክሪንሾቶችን ይዛለው፣ አንዳንድ መረጃዎችን ይዛለሁ። መረጃ በማያዝ ላይ ጎበዝ ነኝ እና ይሄ ሰው ከራሱ ፈጥሮ አይደለም ከእንትና ጋር ላስታርቃችሁ ብሎ ይመጣል። እኔ የማንም ግለሰብ ስም አላነሳውም፣ ስለ ማንም ምንም አልተናገርኩም። እንትና እኔን ነካኝ እያሉ የኔን ስም ይዘው
ለመነገድ በውስጥ ለውስጥ እንደ እስስት እንደ ፍልፈል ነው ለፉት ከሽ አቀም ፉት እስ ወሮ ረገረም ቆይ ማላሲያስኪዳ ታ ማኒንስ ጋመቶ እንቄ ወረካን ዱዋይ ወንታ ቆይ ይፎር ፍርኮ ቆይ ዶማ ነው ኮባ አሁን እኔ እዚህ ጋር ትናንትና ሞለ ዛሬ ማይደለባቸውም አላባቸው በየ አንስቻለሁ አላነሳሁም እኔ እንዲ እየተባለ ነው ይሄ ነገር ትክክል ነው አይደለም ይጥን ሪኮንሲደር ይደረግ ጥንቃቄ ይደረግ የሚሉ አስተያየቶችን ነው ሰጡኝ ማይደለበት ማንንም ይሄድ ሁከርስ እኔ ጉዳይ አይደለም ማይደለበትም ካለ መቅረት አለበት ግን ነገሮች በአግባብ ይሆኑ እዚህ ጋር ሳም ፓርት ኦፍ ዘ ፒፕል ያለቀሰ ማይደለብኝ ሰው ነኝ እንደውነቱ ከሆነ እንደነገሩ ከሆነ ብሎ የሚያለቅሱ ሰዎች ይያሉ በዚህ በኩል ደግሞ የማይመለከታቸው ሰዎች ይሄዱ ነው ሲባል እዚህ ጋር ፈርታ አይደለም ዝም የምትለው መናገር አለበት ስለዚህ ይሄ ሰው አሁን ሄኖክ ምናምን ምለው ልጁ ተጠሪው ማለት ነው መጥቶ አቤት እንዳለ የማይመለከት ነው ይሄ ሰው በነገራችን ላይ አሁንም ሳይሆን ማነው ከዚህ ሰውዬ ጋር ብቻ ሳይሆን በሌሎች ሰዎችም በብዙ ሰዎች አስደውላል ሪከርድ ይቻለው ማሰማት ይችላል ሪከርዱን አሁን በዚህ ላይቭ ላይ መምጣት ስለማልችል ነው እንጂ በቀጣይ በዚህ ነገር ላይ መቀጠል ከፈለኩኝ ሪከርዱን አመጣለሁ በፌክ አካውንት ያንድ አለ ባዶቸው ልዩ ዞን የተለያዩ ያዲያን ጎሳ ለይቶ የሚሳደቡ ገጾች አሉ ፌክ አካውንቶች አሉ እና በሪል ማንነት ከንፈርን ጨምሮ ሰውነትን ከመጥቡብ የሳነሳ ኢልኮ ለጠማ እንደ ተቀባብቶ እንደ ጋለሞታ ሴቶች አካል ነስተካክሎ ማውጣት ነገር ግን ውስጥ ለውስጥ የኢስስትን እንቅስቃሴ የሚንቀሳቀሱ ሰዎች አሉ ያዲያን ጎሳ እርስ በርስ እንዲባላ የፖለቲካው ዞና የዞን የአሪያ ዞን ፖለቲካ እንዳይረጋጋ ለጥቅም ለገንዘብ ወይም የገንዘብ ጥቅም የሚያስገኝ ግለሰብ ከተሾመ በማርኛ አቆላምጦ በመጻፍ መቀፈል አይ ባልተገባ መንገድ አልጠቅምህም የሚል ካለ በዛው ልክ ማንኳሰስ በፌክ አካውንት ያሪያን ጎሳዎች መሳደብ አማራሮችን መሳደብ ህዝብ ከህዝብ ያሪያ ጎሳ እርስ በርስ እንዲጋጭ እንዲጠራጠርን ለማድረግ መሞከር እንዲህ ያሉ ስራዎችን የሚሰሩ ድኩማን አርቲስት አትለው አትሊስት አትለው ኮራዝማሪ ሳፈር ላይ ምንጨተውን ዝም ብሎ ኩምቡ ኩምቡ ገረጎ ባሜ ባንጎጃት ኮኮነ ካለባላ እኔ አርቲስት ነኝ አኬ ድቀመ ምን የምን አርቲስት አርቲስትነት ማለት እኮ አርት ማለት ጥበብ ነው እንዲህ ያሉ ነገሮችን በእንግሊዝኛ ፎኒ እንላለን ፎኒ ማለት PHONY አንድ ሰው አርቲስት ሳይሆን አርቲስት ነኝ ካለ ግን አክቹአሊ ሂ ኢዝ ኖት አይደለ እንደዛ ከሆነ ፎኒ ነው ምንለው ሰው ያልሆነውን ሆንኩ ብሎ ከተናገረ ሰው በምግባሩ በተግባሩ ሳይሆን ማለት ሄጌ ብሎ ለከም ላሉ እንደም ኪደማዳ ኩምቦ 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 አለስ እኔ አርቲስት እንትና በነገራችን ላይ እና አብሎ ጥምሮ እና ስንታዮል እና ስንታዮ ይቦንጎ እኔ ባይቦንጎ ልታወቅ ነው እኔ ጎንደር ዩኒቨርሲቲ ማር ነበር ይቦንጎ ሶታ አምብቺ ጎዴ ካለሽ ጎዴ አንጋንጋ መጣማቴ ባለስ ሲሊዛኔ አጫሚ ሊሳኔ አንጋንጋ መጣም ኡሉን ድዌሽማ አንጋንጋ መጣማቴ ይመ ሞናላን ቆምቤ ያድያ ሰሬዋናን ልብስ በነገራችን ላይ እኔ በደንብ ያየሁት ሰሬዋናችንን በይቦንጎ በስንታዮ ሙዚቃ ነው እሱን አየን ፈረንጅ ከዲስኩያ ማሬስኩያ ካጃሚ ማሚ ሞዙክ እትዩዮ ጌጅ አቡላም ዮኩ አርት ምን እንደሆነ ድራንሽ መደ ሸሪም መደ ሄችንም ሄአ ሞይሳ ሀድዮም ሞይሳ ሸሮ አረም ድራማ አረም ኤ ሀገሪ ሞይሳ ሆረ ኦኬን አርቲስት ተኮተን አውበ ካባ አማራ ማሪን ኮም ኦኬን ሚኒስ ኔሳ አንጋ አጼ ቴድሮስ አምሲላ ኤ ምንሊ ካምሲላ ድቅንሳ ወንጅንሳ ሞኬን ዩኒቨርሲቲ ለመማር መጥተው ከአርትም ጋር የማይገናኝ ትምህርት ለመማር ሞክሮ ሳይሳካ ሲቀር ማኒንስ ኮራጃኩ ያያኮ ማሰማከማት ድግሪ ያውጭ የመጣከም ኤላ ዘጋይ እዩም ወይ ኮንድም ኢናና ከየነ ማረካ ካልናን ፎገደከኔም አዋዱ ውለስ ከየነ ማረካ ካልናን ፎገደከኔም አዋዱ ውለስ ላንግቬም ፈካ ሱሜ ማየም አልም መደመደ ይህም እደቾሮን ኡንጠካ አኮ እደቾሮ በግማ ጠከም እዛካ እኔ አርቲስት ነኝ አኪድ ዲካሞ እንዲ ሆኖ ደግሞ እንዲ በውስጥ ከሰዎች ጋር እኔን ማማት የነን ስንጠክሶ ለመፈመስ መሞከር በጣም ያስጠላል እንዲ ያለ አግሊ ሆነ እኔ አግሊ በሰው ፊት ነው ማውቀው ግን
በጸባይ አግሌ እኔ እንደዚህ አይቻላቅም እንዲህ ያለ መራን ልንገራችሁ። አምና እኔ ምን ደረኩ ልንገራችሁ። አምና ያሁዴ ያሁዴ በሉ አንድ ኮመንት ላይ ያሁዴ በሉ ኮመንት ላይ እየሰማችሁ እንደሆነ ማወቅ ፈልጋለሁ። ያሁዴ ሲከበር ከጊዜ ወደ ጊዜ እየተሻሻለ ያድያን ባህል እሴት ጥሩ በሚያሳይ መልክ እየሆነ እያደገ ሲመጣ እኔም ለዚህ ትልቅ ኮንትሪቢሽን እያደረኩ ስለመጣው ያሁዴ በዩኔስኮ እንዲመዘገብ ከተፈለገ ህዝባዊ መሰረት መያዝ አለበት። አንድ ህዝባዊ መሰረት እንዲይዝ ከተፈለገ ደግሞ ህዝብ እንዲቀበሉ የተደረገ ወይም ደግሞ ህዝብ የራሱን ነገር እንዲወድ የተደረገ ካልተሰራ ከህዝብ ልብ ከወጣ ዩኔስኮ ለመመዝገብ ምን ማድረግ አለበት? የህዝብ ነው ወይስ አይደለም የሚለውን ማጣራት አለበት። ያን ሲያጣራ ደግሞ የህዝብ ካልሆነ አይመዘገብም። ስለዚህ ያሁዴ ጣዖት ነው ብሎ ህዝቡ እምቢ ያለ ነው። አካባቢው የፕሮቴስታንት ዶሚናንስ ያለበት አካባቢ ነው። ሀዲያ አካባቢ ፕሮቴስታንት ዶሚኔት ስለሚያደርግ ፕሮቴስታንቶች ደግሞ ወይም ፕሮቴስታንት ክርስቲያኖች የወንጌላዊ አማኞች ሙዚቃ የሚባለው ነገር ወይም ደግሞ ባህላዊ እንደ ያሁዴ ያሉትን ነገር ሁሉ ከጣዖት ጋር ያያዙ ስለሆነ ያሁዴ ከጣዖት ጋር የማይገናኝ መሆኑን ለማሳየት ጥንቃቄ ማድረግ አለብን። ቢያንስ የኛ አትሊስቶች አርቲስቶች ኩምቡኩምቡ ያርጉ ቀን ላይ እንደ ድሮ እንደለመድነው ያሁዴ እና ካሲሻ አሉ። አሁን ካሲሻትም ለከፋን ትማንን ይሆበይዝን አትቆጠር ቤቱ እናንተ አሁን ኩምቡኩምቡ ስታረጉ በቃ እኛ ህዝቡም መዝሙር መስሎት ማንም ጨዋ ያሁዴ ያለ ያለፈ ነው። ነገር ግን ጉራጌ ክች ሱም የሚያጆ ለሰብኩት አማች ዘቢባ ከሞታ ጉራጌ ክች ሱም አይዱ ያሬድ ነጓ ከሞካ ኤባካ ሂሞን ኮንሰርት ይሰከነት ያኮ ምሽት ላይ የአህዳውያንን የጉራጌውን ያሬድ ነጉንና አማራዋን ያቺ ዘቢባ የምትባለዋን ጠርተው ምሽት ላይ ጭፈራ ሊደረግ ነው ሲባል እኔ የምሽቱን ጭፈራ ተቃወምኩ። በዛት ላይ ነኝ የኛ ኩምቡኩምቡ ሰሞከን አንሳውሞሽ ኦኬን ሪስፔክት ኦኩ አንከባ ካወሩ አይ ቢኪኖ ጮምል ደኪኖ ማጎን አይ ቢኪኖ ጮምል ደአጎን ሾል ያሎ ቢኪኖ ጮም አያሳ ኦኬ ቢኪኖ ጮም ምን ነገርሱኩ ይሄ ካሊል ኢን ዲነት ወቆኖ በጋን አግሽ አኮታንም ሆሮረ ያኮታንም ይዮም ማን ቢኪኖ ጮም ፐርሰናሊ አይ ኖው ዴም ወጮም በቢኪኖ ተጋር ገዳ ራ ጊባ ሞማን ናይም ገዳ ሚዳዶ ማንም ሲደሙን ባልም ቱሲሱ ካ ጊባ ሞማን ነው ኦኬ ቢኪኖ ጮም ኦኬ አይ ዶ ሃቭ ሪስፔክት ፐርሰናሊ ኮንታክት ቢስ ነው ቢኪል አከ ሊለክ ነው ዋሊሶን አርትጎግነም ለደም ጎግነም ለካ ለበፈ ኮታ ሲንታያ ሚስክ ኮታ ለታ ለያብዩታን ማቡላ ሚስሱ ሞታ ወንበል ሞለከማ ዋልታይ ማይም በጦበጦ አቡል ቢኪን ይለገ ለበከት ልጅ እኔ ጋር ከዚህ በላ ገና ምን ነው ባለው ይሄ ሀውልት እስከ ማሰራ ድረስ ነው ምን ነው አቡላሚን አውቤ አማናተ ይኩዎ በታ ደጋግም እንዳርት ከውስድ እንደናምሉ በታ ኤከ ቢኪን ወጮምቦ ኩክ ወይ አርቲስት አይደለ ወይ ፖለቲከኛ አይደለ ወይ ማዴት አርቲስት ቻው ከባ ማት ሁንደም ያደባም ቃፋ ሁንደም ያረፈሽ ጋንቀም ላይ ዝኩይ መሮ አረት ኩ ፌክ አካውንት እን ሹፍሮስ እጠጠነ ሹፍሮስ መዳ ፌክ አካውንት ነው አይሶ ማና ማና ይደው ቦያም ኪዶ ነያለ ባዶ ኪዶ ነያለ ሞል ገመልም ኖ አያስፈልግም አያስፈልግም እንደዚህ ያ ሎበካ ሶጋም ሶጋ ከማውሽ ሞል ገመድን ፌክ አካውንት ላሞይስን እካንነ ማንቀውይስን ኤዲኩይ ሞኖ ማን ከባዋለ የታይ ሉድ ማረገ ኩኩምቡኩምቡዋ ሽቻ ኩምቡኩምቡዋና ለሎና ባልባላ ለሞሰ ለለሞና አን ዘቢባ ግርማና ያሬድ ነጉ የሚባሉት ማጥቶ የሚጨፍሩትን ነገር አልፈልግም ብየጽፍ ዝና የጠማው ሜንሽን መደረገ የጠማው ልክ በሰው ሜንሽን ቢደረ አን ሎምባም ማናበጋን እስክሪና ይባሱ ሜሾሞክ ሎምባም ማናበጋን ሴራም ማናበጋን እስክሪና ይባቦ ጮሞክ ሚ ኪታቦሞክ ሚ ሆረ ዱጤከ ብራከን ብሬን ኪታቤን ታኖ ብሬን ኤባሮቆጤ ሙይ ብሬን ታኖ ቆጤም ሰባዶ አልሽማር ቡያ ከማ ቡቾኮ ኳንስ ቡያ ዲሶማ ሉቱንታ ዱቱንታ ቡቻ ማሮ ኤቡቻ ነም ከዲያ ዶራ ሊዮሞ ኤይሲን ከባ ሆረ ዱጤን ሚ ቢሴረም ቆጤ የነም ያካዮ ላሳግ ሉቱን ጦራ ኡራሩ ኤላሳግ እስ መንሽን አውጣኒ ዮ ያሚጥኩይ ኢብክኒ
ማለስ ይብክን ኪታባኩ ናጮለ ናን ኪብክን ኪታቤን እንካን ገዶ እንደለቀተ ኪብክን ኪታቤን ማይ ማይስታወከይ ሲታ ቡይዘባ ቡቻ ቢቂቂቶ ዲነተነ ታወለበን ቢተሶ ዋሰገር ኩሮ ማንቺ ቀረማቴ ማንቺ ደሞነን ሰይጣን ምናምን ብሎ ከሰይጣን ጋር ያይዛል ሸይጣንቾ እስ ሸይጣንቾ እስ ሸይጣንቾ ኤቦምጮ እስክሪና ኤቦም እስክሪና እስ ሸይጣንቺን ሰ ሸይጣኒ ኪ ባሊ ሸይጣን ኦሪ ፍራኮነ ሃ ዋሰጋ ክሮማንቺ ቀረማከ ሸይጣን ሲምማኒ ምናረብ አንገን ወጫንቸ ወጭማ ሸይጣን ሲም ሸይጣን ኦሪ አየተ ዋርኮ ሃ አንኒ ዋሰጋር ክሩኩይ ቀጪ ሸይጣንቺና ኦቶሶዋኒ ውለስ ያነ ሸይጣንቾም እንደጎም አነ ከመጨነሱ ሞይ ማክማንች ዲረ ተመሞ ካለ ይተመን እህ ኢማናጎ መከር ማጎል ኦ ይትቁት አብራም በተው ያጎሁ ኪት ይተመው ኪም ኢማናጎ አብራም በተው ይተመው አብራም በተው ኩክ የማላዘግ ወን ተካክ ያላዘግ ወጫን ተባለው አማን ዘቢባና ያሬድ ነጉ ምሽት ለመጥቶ የሚያደርጉት ጭፈራ የሃዲያ መታወቂያ የሆነውን ሃዲያን በዚህ ሰዓት ላይ ሱመሽሱ ኩዮክ ያወደን ከማጠለሸት ጋር አስተዋጽኦ ከፍተኛ ነው ወይም ይሄን በሌላ አገላለጽ ቀለል አድርገን እንገራችሁ ከዘፊትም ያወደ ጣዖት አምልኮ ነው የሚሉ ሰዎች ባሉበት አካባቢ ምሽት ለጭፈራ የሚደገም ከሆነ ይሄው አላልንም እኛ ከበ ያልተለመደ ነገር መጣ ይላሉ ሰዎች ይሄው ጭፈራ መጣ ይላሉ ይሄው በቃ ምሽት ላይ በማናቆሳ ተዛና ሰው እንደምታውቁት በጊዜ አንድ ሰዓት ቢበዛ ሁለት ሰዓት ላይ ሁሉም ቤቱን ገብቶ ቤቱን ቆልፎ ምጻሊ ጻሊዮ ራት በልቶ ወደ ጉዳዩ ገብቶ ነገ ነው ምን ቀን ላይ ነው ሰው መንቀሳቀሰው የቀን ህዝብ ነው የውሳና ህዝብ ማለት የምሽት ህዝብ አይደለም በአንድ በኩል ምሽት ለኛ ባህላችን አይደለም የጅብ ሰዓት ነው ይባላል በሌላ በኩል ደግሞ ሴኩሪቲም ችግር ስላለ ሰው በጊዜ ነው የሚገባው በዚህ በጊዜ ገብቶ ቤት ዘግቶ በለመደ ህዝብ ላይ ሀዲይ ነፈራ ላይ ያሬድ ነጉንና ዘቢባን ማስጨፈር ሰው ያወድን እንድጠራው ያደርጋል ጉዳቱ ያመዝናል ብዬ የ ዘቢባና ያሬድ ነጉን መምጣት ነው የተቃወምኩት እኔ እንጂ የሌሎችን አትሊስቶች ናጮን አትሊስት አቆም ግን አትሊስቶ አርቲስት እንጀሩ ካረት ሙላዝ ማረው ከኛ ሱምነኩሞሽ ሱምነኩነን እስናከለት ኢሙዚክ በትከዚሳ ምናምን ይማጋኮ ሄ ካንና እንደባቹ ወሞዮ ማትጋገ እዘነ ይተደነ ሹፍሮ ማትሳሶረ ደማ ማተማደም ሄ ካጃዮ ከናና ኡራር ሙንደም ብሎ ብሎ ካይዳነ ሞይደኑ እንደባቹ ወምበነየ አን ማት ሹፍሮ ማነዝ ነከና ዘደባቹ ወምበን ለከምዘም ተበዳተይ ተለይ ሞጋተይ ተውም ደባሽ ቢያተይ ሎበከት ኤማኒ ሱሞሪሶ ሾሊሶሉ ያለ ደባቹ ወለ ሶሞሽ ኤ ሃኖን ኢሱማማዳ ኤስኪዲያ ኤስኪዲያ አንዘፈነውን በስ ማይን ሸይጣን ቺቃፋንታ ባሎሮና ጋ ጊረንተንትቱ ሸይጣን ቹ አድለታት ከዶ እኔ ምን አገባኝ አቲም ጀፋኝ ቺቃ አቲም ለቻን ቺቃ አቲም አርቲስት ቺጋጋም አርቲስት አርቲስት ካነፋ ወላይ አርቲስት ኦሮሞ አርቲስት ሙልገና ጫላም ካልሆኑ ቲቤታኒው ኩይ ኡሉን ደላማ ኦሮሞ አድሮም ጋስቆቶ ፍሳ ኦሮሞ አድለናው ሲሳፋን ካባ አጫሉ ሲሞኩ ከአጫሉ ሙዚቃ ላማም ኦሮሞ የሲቶን አይምን ያወደን ሊረንሽ በላን ያወደን ከጅባል ዋ ይንቺ ይንቺ ፍሳፋካ ያወደ ካሳውን ለማም ሞካሳውና ሞቃማ ማከናም ሊረማ ከምባል ያወደ ይሄ በላን አላ ያና ለጉም አላ ዊሊም ነውክ አጫሉ ሙዚቃ ዊሊም አጫሉ ኦሮሞ ቀይሮ ያደግ ሹካ ኦሮሞ ወሲ ኦንትኩም ለውካ ዊሉኩይ ጃብሎታኮ ያ ጃፔሎ ታዳጀላ ከነማኛቱን ከሰጅራ ማሎ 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 ይኩይ ዊሉካን ማዮ ማዮ ይማ ከነማኛቱን ከሰጅራ ይም ማይማ ነሲቶኮ ክኒወሮ ነሚዮኮ ከዊሊማይ ማሎ ማሎ ይማዮ ማዮ ይማ ኤ ሙዚቃ ኦሮሞ የሲቶና ይምን ተም ሀድ ትረት ላይ ሞግም ኤባሪሲዮማካ ኦክ ሃንቅን ጉባማ ላሞቢክን ኢጥሲዮማካ ያውት ባላ ሊረሽ ባላን አሎን ዲቢታኒ እሺያ አኑ አክትአትርቲ አርቲስቲቹ አኪት ይገሙ ይሄ ውዳቂ አኮማና የገው መተማን ሾሊ ዜና ማን ወጪ ማሶብስ ዲለከው ጫካምዚ ሲራኪ አኮማና አባ እምሽ ሰው ይሆነ ሳኳሎ ፖኮዩን ወለ ሞደየ ሉድ ማረገ ኢዘስ አን ማምና ኮነ አማሞ ጆን ሉድ ማረገ ኢሱም ጢብ ኮረ ኢሱም ጢያ ኪያኒ ለማርና ቢሱም ጥያ ኢሱም ኪሲቱ ኢሱም አና ኢሱም መመሻው ጆምበል ሱም ሚቢ ፌስቡክ ማስማ ኢሱም ጋር ኮይ ቢክኖጭ ሙል ቢክኖጭ እከና ራሲያ ማኑንቲም
ካልኩክ ሞለ ይሆ እኔ መሀል ልግባ ላናግራሎቹ ላናግ መደው ኩጎዲ ሞለ ገው እከር ኩንዲም ኩሩካ አንኩራተን ከበከ በትናን ኩሩሞሽ እኔ ዶክተር ፍቅሬ ኢየሱስ እኔ ላንተ ነግር ያለው ያስታርቅ ብዬ ከማጋ ጣልቻለሁ ላይ ይሄ ጧት ደወላችሁ ሰዎች ትላንት ደወላችሁ ላይ ሰዎች እኔ ከናንተ ጋር እኔ ከእንትና ጋር አዝማር ከጀጀረ ማማራ ሰጠ ማኩራተን ግንኝ ኩሩሞሽ ታዲያ ምንድነው መታ እሱ ካልነገረ ከይታ አውቃችሁ ነው ማንኔ በከተት ዋጣካ ይጣሙ በላ አንኔ ዋጣከት ጋር አራሶ መተከሙ እከኔ አራሰይም አና አራሶም ሞሽ ጀረም ሞዮ ጀረም አመማን እንነን ካደዩ ተከራ ኦሞለ አና አራሮ የነም ሰበም ሞሽ አና የነም ጀረም ሞዮ አና የመፍ ሞሽ አና ኩደም ለሞዮ አን ብሎክ አራም ይብክን መክታቦ ደም ኦምቢያን ይጥም ኪታቦ ይብክን ጆር ይጥም ደብራ ማን ያራሰው አን ጆር ኪታቦ ደራም ኪታቦ ደ ሞደል ኦሞት አራሰው ካባደም ጆር አንተኩማን ማን ማራሰው ገተኩት ኡራዲስ አራራማን ኩኮ ጆራው ማናየ ሞታከለ ሙልበለም ኢትዮጵያንም ተቸረም ተኩማን ጆራን ሸይጣናን አራራዋን አራራማ ማውበ ኢኒያን አየነም ሀውበያን አናየ ሀዲየን ጠኑ ቀጥጉ በመናት ይወሙ ኤክ ከባይስክሪና ይባሞ ዞም ቾብከነ ለገለየ ኢትከግነ ይማላስ ኪዶነን ማላስ ማላሰ ለጣኦትክ ነው እሺ ኪያነን ማላስ ኦለ ጣኦት ነው ጣኦት አዲ ጀመሩ ግትሶ በዋ አከሙን አከም ሮሮ ፎራጆ ዳጎን አከሞ ጋስ እስራኤል ምን አደብ ሰይጣን ፍልስጤምን አይተማማን ኦቶ ሲታማት ዳጎን አከሙ ዳጎን አተማን ኪትና ነው ኢሱመሽ ባና ኢሱመሜ ሾምበና ምን አደብ ነው በመም ሶ አምናም ሳልነካ ኢነነካኝ ኩይ ማት ሂሚም ካለመረ ከዶ ሜንቲ አማሪ አን ሸይጣን ሙንከኝ ዘዋራ ኮሜንቲ አይ ኦኬ ነገማ የባሮ አት ንግን ቡዚ ቀኝጮ መደመደ ማንቀም ያምቆዩ ኮተ ይብጣምም በይምም እራሰ አሜሪካን ደወልማ ሳውዝ አፍሪካ ደወልማ ከየነም ጣምም አራሰይም አንማምስም ወዩ ነይ አንማምስም አራሴ አት ሜንቲን ዶሎቶት አት ሞት ኦዲ ማጨሰ ገር ወልኩ ንኩሮ አን አራፑሎስ ሳውዝ አፍሪካ ሶማ አራፖሶም ካማነ ኒና ሀዲዮስ ሎዛኮ ከምበጣንጭ ሚዳን ዋራ ኢለገ ወጫ ጠሮብያን ኢጎብያን ባሽሉ ባዷን ማያከ ባዷን ኪዶ እስ ከበዱማ ከምስ ወለኩ ኳዝ ማሬ ወንድም እስ ዱሞ እዘ ኳዝ ማሬ እገለ ከቦ ማዝ ማርክሽ ዱምኩ ከቦን ከቆራ ወጮም ከበለ ገለ ወጮም ይያመን ወጭ ዘምለ ወጮም ኦ አዝ ማርክሽ ዱሙ ልጭ ቦ ምገለ እሺ እበው ዲስ ከባ ኦኮ አብሙት ካልሚከነ ገና ወጮም አኒ ኳዝ ማረው ዱሞ ዘም ዱሞ ማን ባዳጫውካ ከረሞም ማውን በል ከረሞም ማው ከራት ባዳ ማንጫውካ ሀዲየሽ ካንግሊሶም ያ ሀዲሱም ሊሶም ያ ሀዲ ዘገር ሚዲያ ወጨከምስ በትነ ወጨከምስ ራይት ሀዲዮስ ዶይ ሚጋቶይስ ዶይ ተን ሞዲን ሴፍ ያ ሆጎቪ ዶዮይስ ሀዲ ፖለቲክን ሱም ሸሞይስ ሀዲ ሚና ረፕል ለበከ ተራሪን ኩምስ ላሞን ጥግ ላሞን ማታዮምን ጣኖም ቀጥያ ኮማኖን ኪዶ ቢቃሙ ኤቢቁ ቢቅ ቆሎ ዩቢቀም ፈዮ ምን አጋ ቀራር ሲጠንጠኖ ቢቀሙ ተበጣው በከ አጋ ኢዙም ካይስኪ ሰገም ለኮ ማነለ ካገን ባዳወጭን ዘብካ ካማነ አራብላንዳ ሳውዝ አፍሪካና ፖለቲካን አክቲቭ ያሞ ዋይፋይም ሲጥምንም ደናም ስልካን ጋባደምንም አራብላንዳ ሳውዝ አፍሪካና ሎበከት ሎዛኮ ዲግሬዎ ሳዲዩክ ሎበከ ዶክተር ሉዮክ ይውካረብቱ ሚዲያ ዋቶይ ኤብኪናን ሚዲያ ዋሮማ ዮኩ ግሎፓ አራፖሶ ሳውዝ አፍሪካሶ ኢቱነም በጦም ኤያማነ ሳውዝ አፍሪካ ሳ ራፖሲ ዋታ ከምን ያገው ጨምብክን ኢፎቶ ፕሮፋይል ስታምብክን እስካወሮን ጀግና ማሚ ተምብክን ሾካ አራብላንዲንስ ብራው ኩያ ይኩያም እስ አራብላንዲ ብራው ለይኩይ አራብላንዲ ሂኖ ማትላንዲች አራብላንዲች አን ብርጣም ሞት ኢን ኤከሪሻሴ ማትላንዲቾ ብራ ሞላ ከረሙማነ ልመታ ከረሙማነ አራቢንዘም ሳውዝ አፍሪካንዘም ኢትዮጵያንዘም ማን ማትሽያም ኦንት ብራም ሎብራም ወጣ ሲንቃ ኦፍካ ሳንቲማሲዮም ኤቤንም ካራማዲዮስ ነምንቶም ኦ ካራም ሲንቃ ሲቆን ኪኑዋ ካሮል ካራንታ ኮደበሮ መንኦክ ኢጤቶቾ አራብ ላንዴ ብርቶለያ ኤስ ገዱኩይ ገማኖ ገመልኩይ አራብ ላንዳ ሶማሪመን ኤአነ ሚዲያ ፍሱም ፍሳ አራብ ላንዳ ሙል መዝሙር ጨዋ ሆምባለበየውና ነበ ዲናኪቾ ኤክለይ ኩጨዋ ሄወላንዳ ሶጋ ሎበካትላንድ ሚዲያን ዋራ ሀዲብክን ሰሬዋን እዲያ ሄሽካን ሞይሶስ ወጮይስ ላይቭ አናጋ ወጮይስ ቲክቶክ ወጮይስ ፌስቡክ ወጮይስ ይሳም ሳውዝ አፍሪካ ነም ወስ ሎበካቴስ ይሳም ሁንዳዋን ይሳም ወመተንም ሎበካቶስ ይሲዮስ ይሳም ወጥየ አን እኔ ቀስቅሼ ባመቻቸውት ቦታ አረበም መራ ኤበ ዮለንንም ባለለ ያከተም ማዳ ያከተም ሻ ሳከተም ሸይጣን ይያከተም ኤበንም ፈላ
right? ese arab landi birton ay tagina mara araba fe mara land men tasma wana kama kafe lim ayeto ana ma isa mainin ko nakashe ba ikam kai zwoch sawo zabir ko zon lo se jimmi so gimmi haso ta mi chitu ul bi ta woni bi ta on ni ulu makasa mu grar li ay ni gundate ya ko ni dubo kasa mu wezin ma lokam ku ya edo beru wan politik nan wochena gum topikin ama tamo beru wan tamo arem gado ni wozin wochu mu hadi yoz mutta mu midan tanum katya kete so mul kanon gosanyoch gaginam shufri agogen hadi yom ke mukadilla molom kama matman chinku ke mula mole kukke mula kabe matu fluchi chok angoro kukka ke yen ke mamay ka giyok mat kun tali ke mulas tom kilo yitot mayena hadi yom ke malauka dilla it moloma ta ke o shufro so ekenins feka konti waru kenins ku poloti gamani ayi an itui gamkuro mamane muggu gamani ayi itu barose south africa ne araban ne yokeen summa se kamalla chata ka dumme ya yokeeni bagan hadi yos inin hundim liramone bakki so hare itte to chani tu in cho ma gon from bagan itu in utam milenim ben mulu ma him ben anta ma nana ne ututan ga gibena ututan I will be happy ko uta ko tan liramone anta momo yo an kitnu ka ga monu imbe kitnu wenzi to ma gurunu imbe in ibato an wacha university los sanchu kaba phd los sanchu dilla kit hawomok kito azmare wonne ma yenem kumbu kumbu oke ne hawomok hadi min arabin isrom gubban shlamben qolo yukuyo bikin debachu maso bikinat bagan hosim maso yonne estale brakon hadi yin awad waru kom rukom ezom brakon la iho kwa hanan mara hori mogomo sufuro agi mogomo ek yumuy wacha daba doman lut marage zabiba mo yaretna gwamo warama himo kadi samone ya yummare isum medakko ibikino chakko ya anit bikin wochonem yuk ku jabbikam kabodim an bevalochumok hadiyaho sana wede afrika sihed bizu ganzeb iyawotta no mamattan allebet biyallo wul yallekebachon tichawochoch kamyolt bakatai baklabu le gilgalot lesetto imichulu turu limd qasmo matto leklabu miyagalegulu lijochin yakatet biyallo sost yakabete wolajochin magfatu tikkil adellem hadiya bamadru barasu isu bas hadiya one of the organization in hadiya one of the organizations in hadiya kallu taqamat andu hadiya usanaagir kwas club no one of the associations bamilo usad organization kamnon manatu hadiya us kallu association ust andu mindino hadiya usana no bezi balabet bonobet club hadiya ayegfun alkut lelas inden nani allu degafi diredawa yedu hawasa yedu አዲስ አበባ ይሄዱ ባህር ዳር ይሄዱ ዋጋ እየከፈሉ ያሉ ተስፍሽ ወልከም ያድያ ልጆች አሉ። እነሱ ሳይሄዱ አንድ ያድያን ጎሳ እየተሳደቡ አርቲስት ነኝ ብሎ ራሳቸውን የሚጠሩ ቆሎ ቢቁ ፊአውሬን ታኖበ ሉጡንጦ በቼ ኦኬን ይበሉ ይሃምዮ እንግሊዝስ ፎኒያ ካም ከነ ተነከን silk dawal min america fe bedawal min ethiopia fe ekeke ye temin suma chapstick sa menti suma lukuta ke ku kawizu koy igagagisa eken sholli solla eken horolla ok lik ok ushancha mulke nisam ekabat kala kizum so sas point ta koizam kakam so nan sakizam ontik kabal kizum keno macha sakamane umadu gre akam ok america nan demara ok damoz mi kamol hero karfich akam itnom ni yabayich klabinam amballa kamok marukoy hero karfich marubyan non አምባሉ ሳይድ አንድ ዝት አዝማሪ ሜድበት መንገድ ትክክል አይደለም ብያለሁ እክማጨስ ድናሚስ ኢላልኩ እንጂ እኔ እንትና ብዬ ስምጠርቼ ስለማንም ምንም ባልተናገርኩበት ቦታ ካይለገሞጩ ከተበችሁም በብኪን ከበደም ደበችሁ ወይ ዮክ ነየትን ኩጆርቢካ ኢብኪን ከቆለ ከታባቆ ኢብኪነት ሀንቀም ኢዙም ምን ሙልማን ነው ያወጣንም ካይለግ ፎቶ ምሳ ከታቦ ክስል ወሪኖሪን ከበጣሰው መሰም እየሰራሰ ዶክተር ፍክራሚና እዳ ኤቦም እስክሪና እከም ዶክተር ፍክረ ሱሳሚና አራሰ ያ ወጁከ በየው ክስል ራይት ኩኮ ኩኮ እጥማ እጥም ተሙካኒ አራሰ ኦካር ተራሰ አራሶም ሞኩየ ኩቤት ዋራግባ እበረ አራሶም ሞከከከ ከጆ ከገንቸ አራሶም ሞኪም ኩክ ሀሊሚና ደብ ሞሉ ቢኪን ዮክ ጆሊ ኪሳ ፌክ አካውንትን ባራቾ ለይዞ ነው ኩይ ከሄዶም ሰሜና ዲያ ዞኑ ኩይ ሀዲያና ዲያም
matkillam filone ani kelil filaka no on zonam lo zonam filo motte yomule mata de yem batan simmin mulbayon artistu Bob Marley am gemera lamula dil warasa ko te kama chen zoma oromo na cha lehebe bebe lo bakat beyu takya min hadab matisak qero taak illag marak edi adinate mokoy ko challa sumu eka dinatam si dogo gogo ko mailabsaka hankoisin batobatin hankoisin watata dinatam si donanay hankoisin watata mulwa youtubeism si dotonay mulkolo yesatete youtuber nem gejjo sadin danams fro kogga satem ettakobali gisa in ganzam maisatin kohone wachem yimristaga dinatu dinatu sibelas ontim shut belas ankes dumom dumim kozmarkich zonaga indinatu for wamar sisai unat hawisa sisai unat for fisa indinatu sabilak suma madafrom hawaka itte for wamar marubeyon abal kitaba kitaba abal kitaba kitaba kabodem yadiya bal tourism akamala fe kitchen an mollo an matgego yimin horem man mayo nickname wa kolabsaka mikitil biro la fe nemada ka commentan kitab indantaka e anya madimin fake accountin ludumarag e cifara kam concert e bizimmi kisa ehanon bazabazmako itamako bir abdadamako dinat lobakat ane ekam hadiyu la hadiyo so be aditona itona hanno masto bene kiena me hogato sawomok edi umarem itta godita kitla kaballuna katattu bwala lizafnu yottu wottu yukanisa itta gakitla esete tagallo mutakitlam akitna no lamaram gutta tagalomoka kaisi kaisi watakadi kinu dil takko chokotan dibo takko chokolas kinu usdilla wochomo yumta wochinnem yuta mullis innem yuta hassak gognitutan gatbiso hingiri satit takzomo gitakotan kabayon manun din kakin an bloka amman mo wonben kakin manasiyo annakum moy wochum moy kabayon es isum ad kitaba mallasayim antib mancho ha yoksaya anmo le wojom ismole gamano hi kido azmarewai illageba minaraba nik abdadu kuyoko matare kuyo matare wa takisum yom hobitu bagan hadish beto bagan ani sahayayo machese ani what you call an artisticho igaga lalleusumba yok ane bagansai ane yosai geja garibkin music fi somo yuka hinko kitomo moam moam likinde toranya fitaurare geja likinde toranya tibale aibalemi yam likinde toranya tibale fitaurare geja garbo toranya no inji likinde toranya adellem biyan lande woshin birakena sakolas anuru la kwa kolas kinu lenge ndikas lik letor inde tesagaje enten yakamat kurakam zokote entuno chakomo yak anun kidulla kwa kenesa koras orin gudu bagatisu la kwa nun akam e actually it's orin gudu gudulu wayu orin gudulu wayu bagadoyu but bagatis gudako kan labzakamarete toranya na lik inde toranya marete leya irasu so toranya ko ne lik inde toranya ibalen biye tanagre nebar kaor insan tin dusi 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 na hobe kaor do ebeon e emoli ransuma le hobe boyam le ransuma kama so amave ema sai bad sa dado soro o mulkola dago be nisa ka boyam moska wisa kam kena ra kama odim daga gaman na dare hora gindo kama olins buna gimina ka witmina moli buna go mokka fisa kam gibro wana yakombe kannon likinde toranya fitaurari geja kamo likinde toranya ititta kuram gititti masaba likinde toranya itol nawonna toranya yititta ne masoko horema ihumbe azmarkicho miha edita en yaktisa og bisim bagana tsimmayi lachamu bebeyon zafoch badalubat wacho adbaru ralo qamari gano challequna menchetoch gano no akamanis sintaya ibongwan bebeyon abulan bebeyon forwa mare musa erbetam aramo ga hajubeyon ka saunam itu maramo ga ekide kide hawasame ke yimi dabam ku hawa badarobeyon hankoy muzika nyiko iwikel mulkenem yoko jalagisam
ወርቃ ፍራ ማከም ግን ጣጣኑ ቀጥችን ጋግን ወለም ቢተጥኩይ ደደሎም ደደሉኩይ መዳይኩይ አመራራም ተቸኩይ ቷችኩይ ሁሸንሸንጀ ቁጣኑ ቀጥ አርትሊ ሰመኒኩይ ወከን ጆክ ኤከኔ ሰቆታን ከባ ኢቱ ወጮ ተከባ ከባ ኩሩም ኬኒስ ማቲሜስ ነኩታን ወጮሞሽ ወጫተም ለውሞይ ካይ ለገ ኬኒስ መመቶስ ኢነው ሽማው ጆካረም ማህመጭም ሰሙማ ኢቱን ወተ ተኪናን ቀተው ወረጣም ይጦክ ለኦሞሶ ቀይ ወርኩሬና ሶሞሽ ኩጆርቢካ ኤከኔ ነንኒያ ኢትጋገ ኳት ፎኒዩምስ ዩቤ አርቲስቲቾ ኦበራም በበዮን አና አርቲስቲቾ አርቲስቲቾ ግግላ ያደናሚ ሳዲይከ ካቤራሚ ኢኒ ማለን ይሄ ፖለቲክ ማነሚ ቦታሰን አትቦታስቶ በጦን ነዘም አክቲቪስቲንካ ቆጥኖን አክቲቪስታ ይቶልተ አክቲቪስቲን ኮምቢዝን ኢንኮፕሬቲክ ማኒን ኮምቢዝን አቡላንቺን ቆጥቶይዝን ደደራንቺን ቆጥቶይዝን ሚናረፈሱም መሽ ሰሞይዝን ሀዲጂዝን ማታ ማዲሰን ማታ ዲዝ አምባጨኮ ሀዲጂስችን ጣባላ ፍስታ ሀጫላም ኦሮሞ ይማውክስ ትግሬውስ አማሎስ ወላይትከን ሚናረበም ይማ ኢትሶዲም ደናምስ ኢትዮጵያ ጋር ፍሩክስ ፍሬ ያከሶካካማ ሀዮይ ዋቸም ዩኒቨርሲቲን መራፈይ ሎም ዋቸም ዩኒቨርሲቲ አፕሊካሶን ዮም ማግዛ ዋቸም ዩኒቨርሲቲ ግራር ካሱ አፕሊካሶ ኪያኖ ሰም ግራር ካሰሞ እንግዶን ቢቃሞ ባኩ እ ሀዲዞን ፖለቲካና ሱም ኩሉላውም እ ሞሎ ሞሎ በጣንሳ ፈካ ካውንቲ ሱም ዱሞም ሳዲዮ ሳን ጋልችንም ዩም ቢያጥቀክች አጥቂነክ ማhall ተጫዋችነ በረኛነ ምንድነ ወይስ ደግሞ እንደደጋፊም ጋር እንደነናኒ ኢዛም ቢዝም መካቢ ሄደ ህዝብ ቀስቀሳል አብረተ ጉዛል የለም እኛ እንኳን ለብነተን ስንተችን ለተላዩ ችግሮችን ጣክሰን ናክሰን ስናወጣ አንድ ቃል ተናግሮ አያቀም ግን አሁን ሳውዝ አፍሪካ ሲባል ኢዛ ሊጠፋ አዝማርነት ስላልተሳካ ሳውዝ አፍሪካ ለማጥፋት ሂድና ጥፋ ባክ who cares ስንት ያድያ ልጆች ይደዋል ጥፋ ሂድና እንደውም ወሰዱት በቃ እንደውም አልቀውም ወሰዱት እኔ እሱን ብቻውን አልተቃወምኩ ማን እንደሆነ ራስዎ ላስበለ አለልኩኝም በተሰጠኝ መረጃ መሰረት ኢዩም ቤቱም ይታ ኢቶም ኢዩም ቤቱም ይታ ወም ኢዮሞሲ ማቶም ይታ አብርሃም ወለቤት ኩኩ ሸንቻ ኩላ ነው ሸንቻ ተውም ከባ አን ኦወሹ ሸንቻ ኩወሹ ሸንቻ ኩወሹ ሸንቻ ኩወሹ ሸንቻ ኩወጀ ኩረኩወሽ ወጭማ ኤ ወሪስ ኩፖይንቲች እስና ኮኔያ ኢቢኪን ማራ ኪዶልቹ አኔ ማሩጭም እንደ ኢሚናደብ ለወቁ ቀጫልደ ቆጣልደ ሚናደብን ሰገርደ ሰገሪ ቢዞም እንደ ሌለን ገረሞም እንደ ይሁን በዚያም ይሁን እንደ ይበጡራ ሀሱም ሲሆም እንደ ከረሞም ሞክ አንቆጫደ ቆጣናደ ለብሳደ አንመደ ሚናደብ ኢን ሬቲንግ አከምልቾ ሬታው ሚናደብ ይክ እስ ሬታ አዲሶ እያነ መከት ነው ሾክ ይሶክ ገና ማሞለካ ይብራም ቢት ማሞለካ ገና ገና ማሮም ልክ ገና ወይም ይብኩ ነው ኢቶንም ያየኩ ይከባ አንካውጪንስ ከባ የባረ ሳውዝ አፍሪካ መራዶ የነ ማቻሩአኑን ሜንቱል ማታቶ ከዱማኮ አረብ ለንዱ ለተሳና ይሙ ሜንት መሮ ሳውዝ አፍሪካ ማታ ማኖ አረብ ማታ ኤበዮ ፎቶ ወይ ማን በጣቆ ፎቃ አትበት ተንካ እዚካ ለማን ቦካ እስቲ ባይ እስቲ ዋሬ ሳውዝ አፍሪካ ያ ኦስ ጉጆለና ያመነም ይጎልነ ማራ ምን ወሞ ዲነተ ስሎም ዋሬ ከመና ማሪ ማሪ ምለ ዶይም ይላ አን ሀዲዮሳን ኦስ ማሰንኪ ኡከገሬ ሀዲዮሳን ውልበዳ ኮስቴም ኮንትራክት ከመግሉች ውለከመ ማለሲን ኦክበዳ ኮስ ማሰንኪ ዋኒ ከለሰጓራ ላሎከ ማሱታን ይሙ በጋን ሀዲዮሳን ሀዲዮስ ጢባ ሙሎስ ማሱዋኒስ ሀዲዮስ ማሱና ይሙ በጋን ካላምፔሎድም ከበ ዶክተር ፍቅሬሱስ አኮቤትቻ ዋቸም ዩኒቨርሲቲስ ሎስ አንሎንሶ ማሳስ አፍሪካ ማራ ሳስ አፍሪካ ነም ጋታኮስ ሀዲያ ሆኖ ሳውዝ አፍሪካ መሰደድ እንደ ባህል የሆነ በመጣበት ጊዜ በተለያዩ አማራጮች እየሄዱ እዛ እየቀሩ ነው መምህራን የዩኒቨርሲቲ መምህራን ጭምር እዛ እየቀሩ ነው አሁን በሌላ አማራጭ ሄዶ እዛ መቅረቱ ችግር የለውም በት ካዲያ ወሳና እግር ኳስ ክለብ ጋር ሄዶ እዛ መቅረት እንዶም ብታርቶ ለማላውጥ እንደዚህ አዝማሪ ሆኖ ሰው ጎሳ ከጎሳ ከመጋጨትና ግለሰቦች ላይ ተሳካላቸው ብሎ ባሰቡ ግለሰቦች ላይ ሁሉ እንደዚህ የጻፉ የቅናት የወለደውን የቆሻሻ ነገር እዚህ ጋር ፌስቡክ ላይ ከመለጠፍ እንደዚህ ነውሮችን ከመስራት እዛ ሄዶ ሱቅም ተቀጥሮ በወር 5000 የሰው ዘፍ ከራ አንድ ያገኛል 5000 ደግሞ በኢትዮጵያ በ6 ብር አካባቢ እንደዚህ ሲባዛ ወደ 50-60000 ብር በወር ያገኛል ስለዚህ እዛም ቢሄድ ኮን ያልጣላም ግን ባዲያ ወሳና እግር ኳስ ክለብ ስም ከሄደ
ክለቡን ያሰደባል። የክለቡ ታሪክ ከዛ ፍትም ለሩጫ ይሩ ጣፉ ለእንትን ይሩ ጣፉ ይተባለ መጥፎ ነገር ተመዝግቧል በሌላ ኢትዮጵያ ስፖርት ክለቦች ላይ። ልክ እንደዛው ሀዲያ ሆሳዕና ሳውዝ አፍሪካ ስደተኞችን ይዞ ሄደ ተብሎ ክለቡ ላይም ቅጣት ሊመጣ ይችላል። በፊትም እኮ ማውለቆ ውሪሽ ልሾቆ ኮዋንስ በተለያዩ ምክንያቶች ከክለቡ ገንዘብ የተቀጣ ነጥብ የተቀነሰ ክለቡ እየወደቀ እኛ ጫፍ ለከገደለ ፋፍ እየተረፍነው ያለ ነው ክለቡ። አሁንም ደግሞ በለምድ ሊውጥ ሰም አዝማሪዎችንና መጥበት ቢቃሙ መሳ ሳውዝ አፍሪካን ዶዮ ሲሳዋራ ኮያካ ሱምቢ ሳከሞ ብዬ እኔ ከዚህ ነገር ባሻገር ተመልክቼ ነው ተቃወምኩት። ስለ አንድ ግለሰብ አይደለም እኔ በመድር ላይ ስለመፈጠሩ አስበለቀ ፎር ዩ ሰርፕራይዝ ማለት ጂል ወዮኒ ኢንን ነከማ ላሞሞ ኢን ለከማ ኢት ደባቹ ወሰት ማነስ ለኦኮ ካኩመሩ መጀብዋ ሱም ይወጋው። አንድ ጊዜ አንድ ዋቸ ዩኒቨርሲቲ መጥያኮ ሙጁጆ ቁመት ለማንጭ ኢብክንጫው ገመለኩ እስጫው ገመለኩ ደበሮሞይ እስጫው ገመለኩ ደበሮሞይ ኢትስ ዱሞ ኩማነት አንሚቶ ኢፔጀን ዱሞ ምሰናት ኢፔጀን ማን ለበከት መዋን ኢብክን ኢፔጀን ሰድማን ሞበ ያኖን ዱሞ ማን አኖድም ኤበሮ ያ ከ ዱሞ ማን ለሌዋ ክንቾ ለሌዊ ፍሮክ ፊኒ ፊንዳ ለሌ ኳሳ የቀጋጋ ፎሻ ጋጋ ለሌው ዘውቶኪ ያ ዱሞ ማን ኤከኔ ሞዲን ኩበታ የተኩ ማንት ለወዘና ያ ኪታባ ማን ወጭም ሰቡም ወጭም ሰቡም እግራ እግራ ሆጋ ማዩኮ ወሪዋራ እኔ ስላንተ ስስፍ ለምንድነው አንተ ስለኔ ማትጽፎ ለምንድነው አንተ ባንተ ቀጽለ ስለኔ ማትጽፎ ያ ይተገነ ነስተሙኩ አራድም ያንን ደባጭ ይንሰባ አንካዩ አንቻ ብሎክ አሩም የከን ማሙ ወን ማም ድበሮን አይ ቢከነ በሮ ቸነ ዞን በሮቻት ለውን በል ከበደም መጥመንጫ ነ ያና ይበሮት ያወጭ ሙ ከበደም መጠሩ ሙ ይሆነ ከበደም ለኦም ሾለቹ እንዶጭ ሙ ይሆነ የማውገውን በበትር ብትቃው ቢዝባላ ኳንስ እገጠሞ በለስ አን ሙሉወን ሙሉወን መሮ እገጠሞ በለስ ሙሉ መሮ ሙ ይመይም ሾሊ ሶክ ሉወን ለኦም ሉወን መሮ ይሄን ነው መረረ ሶምሽ አንዴ ሳውዝ አፍሪካ ይዳሉ ብሎ አምና አረብ ሀገር ይሄደ ሳውዝ አፍሪካ ይዳሉ ብሎ ኤምባሲ ላይ ፌክ የሆነ ቪዛ አስመጣ ካጆር ከሮማን ንብ ቢከነን ምን አረብን ጉባም ምንስ ከርኩ ካጆር ካዮአንች አዝማርክሽ ከሮማን ጋር ተጠጋን ሳውዝ አፍሪካ ይዳሉ ብሎ የተጭበረበረ ቪዛ ሰርቶ አረብ ሀገር ዱባይ ሲሄድ ማለት እኮ የተጭበረበረ ቪዛ ሰርቶ ሳውዝ አፍሪካ ሊሄድ ሞክሮ ነበር። ይሄ ተሳዳቢ ማለት ነው እነን ተሳርቦይ ነው ምላሽ እየሰጠውለት በረግራችን ላይ የተጭበረበረ ቪዛ ይዞ የኤርፖርት ላይ ተይዞ ታሰረ። ኤርፖርት ላይ ተይዞ የተጭበረበረ ቪዛ መሆኑ ታውቆ ተይዞ እዚ ኤርፖርት ውስጥ ባለ ግዛዊ እስር ቤት ወይም ግዛዊ ማቆያ ላይ ገብቶ ሲታሰር እሱ ሲሳደባቸው የነበሩ የጎሳ ልጆች ናቸው ያተረፉት። 18000 ብር ከፍሎ ጉቦ ከፍሎ ያወጣው እሱ ቦያም እጥቶ ለሌው ያገመላኩ ኤ ቦያም ሞስቾ ቦያም ማንቾ ይፍስቆይት ለሞዚቹ ስለ ለሞዚቹም ባዶዎች ስለ ባዶዎችም አንዱ እንደማደየው ነው ሚቶም ቢከን የነሱ ሞክ አትገመድቶ ማንጂም ኬስ ለሂገት ስለስ ኤቫንቾት ሱም በሸከመው መላስ በጥሮ መላስ አተከም ሎምባስ በጥሮ ሎምባስ ወከመው በጋን ሎምባስክ መላስ ይወከመሽ ኤብከን ኢዱም ኩየም ዋራ ኦማሽ ማይኮ ካሞ አት እዚ ኢሞሎ ኪሪታ ፌክ አካውንት ኒ ሃንጎ አካውንት ገመድቶ ዋለ ከበደ ምታን ሳውዝ አፍሪካ ነ መሐመድ በይወነ ኦስ ባዳዋሽ ባዳኔ በጋን ሙልማን ደውዮ ሩስ ግድ ነኔ ሎምቢ ጋራ ኮማን ኢተማ ጋራ ኮማን ማግረም ወለድ ኮልኪዮ ዲናም ሙል ኮልኪዮ ዲናም ቀሳ ጋራ ኮ ባዳዋሽ ማን እንደም አንም ባዳዋችቾ ሙልማን ባዳዋችቾ ሁንድነስ ባዳዋች ባዳዋችዮና ባዳዋችቾና ባዳዋሽ ከበረና ሄናሞን አንላዘግ ሊያሃዲ ቢኪንጉ ባንቻ ሸረን ጋሳ ባዳዋችዮ ነናሞን ሁንድን ኤ ባዳዋችቾ ቢንብና ኦበጥ ሀደየና አዲ በጠንስን ጠለይሆን ባዳዋችቾም ሰስፔስ ወርበ በጠንሶክ ኪታቡ ኪታብቱይ ሾሊሲቱይ ለኦቤጭ ልዋየ አትኒሞል ቤቱን ካኩ ኪታቤትቱይ ሀዲዮምን ካቤሪያ ጉዳኮ ኦሷ የውሽስቱ ዮንት ቤቶ ኢውካረም ማታዲይች ክብኪን ካንኒፊ ሶማ ቶምነ ሰለንት ሽብርን ኤርፖርት ፊሱክማንች ኢበቆጫክያ ኦጆር ኬስ ገመልወራኒ ካወሾጨ ኢውካወጨ ኦሞ ያይሞራማን ካባውጫ ሞኮ አንኤማንችን ጫንጠሮ ኢጦምን ካቤዋራ ወጮ ላይማር ኤየማን ጋቱኮ አራ ባገር ሴቶችን ተከትሎ ሄዶ የመዳም ቅመሞችን
ቀፍሎ ለቃቅሞ ይዘው እነሱም በራሳቸው እኮ አዴላ ሽርሽር ሱሞሮ ሽር እያሉ የሚጮቱ ናቸው እኮ። አዴላ ሽርሽር ሱሞር ባድም ሰባት ሽር እያሉ የራሳቸው ፈታ የሚሉትን ያድኛ ልጆች ቀዊዛ ኢቴን ክመልኩይ ኦግሜንቱ ለቀዱ በኳ ሳውዝ አፍሪክ መሮሞ ያ ቆጳን ቪዛ በጢሳ ኮፓን ቪዛ ይን ሳውዝ አፍሪክ መሬን ይኳ ኤርፖርት አንጣኒ ቦንጨ መዳኮት ነውሞ ከጆር ቢቃሚ ቢቀ መዳካ መሮቤ መዳካ ኢብንን ከረኳ ማታድይች ዲነ ቶሞ ዘደን ሽብሮ ፈበክ ምቃት ትከትሳ ይኮ ኤያ ማገቱ ማትትዩሞሽ አንዩሞክ አን ከጆር ማታዝ ማርክሽ ቢኪን ሰው ሙይ ወጨን ተነውም ቢያኔ አንሎ ሐራረ ቪዥን ፎቃ ሞሞክ ሐራሳተ ሞሞ ሐራሳ ሞሙ ማሱሞክ ከባጣ አጉኮይ ወሻ ጋኮቴ ከባጣ ጫክሱም ሀው እንደማድያው ሳን ክለባን ይሆኩ እንደም ጫክሳ ኪዶ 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 አዎ ቢኪን ኩቃተ ሰሞና ዩሞ በጋል ማት ማይወደ ሂንኪዲ ሄወደ ሂንኪዲ ገሮደ ውሻኮ ኩሉሎ ጆሪን ይጋ ጎፊሳ ማራኔ ቢኪን ወጨን ሰውም በክ ኢዲኪ ኢብራሂም ወጮሃኔ እ ኢብራሂም ዶኔ ኢብራሂም ምናደብን ጉበሞከ ኢዲኪ ወጮሃን አንኪ ዶኔ ያም ቀውማን ቀዊሰ ኢሱም ኪዲስታ ከታቦ ካራ ተደበቹ ጎሞክ ሉድማረገን ደበቹ ጉምበ ቢኪን ካባደም ወኒ ጉማለ ካላዛ ጉሙል ሊሰም ዮሐንስ ደበቹ ጎመት ተጎሞክ መጨሰ ኢዲኪን ካባደምታን አድያ ሆሳና እግር ኳስ ክለብ ራሱን መፈተሽ አለበት የፋይናንስ ተቃቀመን መፈተሽ አለበት የውጭ ኦዲተር መጥቶ ኦዲት ማድረግ አለበት አሁን ሳውዝ አፍሪካ እንደላለን በተባለው ጉዞ ላይ ከፍተኛ የፖለቲካ ስራ እየተሰራ ነው። በኋላ ላይ ክለቡን ነጥብ ለማስጣል ክለቡን ለማስቀጠት የክለቡን ስም ለማጠለሸት ሀዲያው ሳና ሲደተኞችን ሳውዝ አፍሪካ ይዞ ሄደ ለማስባል የተንሰፈሰፉ የተዘጋጁ ሚዲያዎች አሉ። እኛ ክለባችንን ማጣት አንፈልግም። ቡድኑ ውስጥ ያልተከተቱ መከተልባቸው ሰዎች ከምንም ጋር ግንኙነትላቸው ሰዎች ከዋቸሞ ዩኒቨርሲቲ ሳውዝ አፍሪካ ሄዶ ለትምህርት ለፒኤችዲ ትምህርት ሄዶ እዛው ሲደተኛ ሆኖ የጠፉ ነውረኞችን እዚህ ስክሪን ላይ ተያቸውና እንዱም አንዳንድ ከክለቡ ጋር በምንም የማይገናኙ አዝማሪዎችን ጨምሮ ሌሎች የፖለቲካ ሰዎችንም ጨምሮ ወደ ወርካ ሄዶ ወስዶ እዛው ተሰዶ ሲቀሩ ምን ለማድረግ ነው? ያድያ ወሳና እግር ኳስ ክለብ ሲደተኞችን ይዞ ሄደ ተብሎ ክለቡ ከፕሪሚየር ሊጉ እንዲሰረዝ ለማድረግ ነው። እና ያንን አይቼ ነው እንጂ ያንተን ጭባ ለቃቃምነት እዛ ለመለቃቀም አስበህ የምትሄደውን ለዛ ብለህ የምትከራከረውን ለማመልከቻ አይደለም። እንደዛ ማይ እኔ እንዳንተ አልቀና ምንመች ለቃቀምድና ኡንት መጣከ ነክያን ሸርዒተና ማዳማሬ ወባል ኮሊዝ ደሞ ቡቾሪንስ ደሞ ዳውት ይተከ ጉላም ጉርድካ ተሸራ መዳማታቤ ደካውን የሞሶ ዋን ኩምቡ ኩምቡ ሙይ ገረ ጉባ ሜ ባንጉጃት ወጎነ ሙያም የቁ ማረም ሰባኮ ሐራሜ ካኖኔ ዶ አማኔ ሜ በነም ቁሮም ኒዮ ዘሜ ወማኮ ደረቦን ጨወራ አንዲክ ማት ብራም ለምብራም ቶም ብራም ደረባ ማ ወግ ይጥቶ አማ መታል ውሪ ሆክ ይያንን ያ ይንዲ ጋማን ቶለሽ ማሩቹ ሆ ማለሎዮ አንጎጭ ወነም ሱሜሽ ወነም ወጮሞ ቀና ሂሞ ኮንሰርት ጭፈራ ሂሞ ሰሞኔ ወማ እስነኮል አጭፈራ እንደ የም ሰይጣን ጮማ እየስነኮል አንክያን ካቆጭ እንደም ሰውም በኔ ሉጥ ማንቾ በጣም ሉጥክ ማለት ሱሲን ከጆሬስ ጋር ለዋን ነጥ ሞጋን ሻወነት ሻወነ የቤር ብረሰቦች ካናከከካ እበትራናክና እጣ ቱማትጣ ፋያወነና ማያከኑ ከሰ እቸመን ያማዲያ ሚዳን ዞርካ ማት አባሽ ግርማ ከንቆጠር ማንችንም በተሽላ ማመን ይግን ካለማሪን ይችላል የማንጀነ ምንጫው ሚዳንም ሁሉ ስሮማ ወጀኔ ሞሜ ባክለኔ ማንን ብር ማይሰጠኝ ኮን አልፈልግም ጋታ ብር ይስጠኝ ይሱም ዱዲ ማጅ ጋዋ ይለክ ወሃካ ኩን ግለ ተመጣውከ ያሩም ኤላ ዘጋራ ሜን ሞ ያክየ 40 ምንጭ ዋራ እጥን ያክ ፎቶኪ ዝሙት ቢኪን ኪታበ ሐልሽ ማር ቡያ ካ ቡቾ ኮይ ለቃረ ሞጫም ሐልሽ ማር ቡያ ካ ቡቾ ዝሉጡን ትኩይ ብርዎ ኮላ ኤዘም ሙን ማነን ዱማ ኤዘም ዱማ እከም ዱማ እከም ብራ ብሮግም ቆጣን ዱሞግም ቆጣን አዋድ ዝይዞኩ ዋሬ ብሮክ አዋድ ወግዞኩ ዋሬ ዱሞኩ ኤን ዋቸም ዩኒቨርሲቲ ሞለ ማታሬ ዋቸም ዩኒቨርሲቲ ብራ ክዳቦክ ኦንቲብሺ ኦንቲብሺ ኪያነን ኪያና ቡሊ ፍራ ኮሚሽን ፈርሽ ሚሽን ቢዘከው ከመ ኦንቲብሺ አንይዘው ዋር ኦንቲብ ኩሙ ዊነ ኡወሞ ዩውት በላስ ዋቸም ዩኒቨርሲቲ እንደዚህ ነው ማንጅ ገመሎም ዶክተር አፍታም ገመሎም ዞና መራራም ገመሎም ብሩዌ ኡተኩብለ ገመሎም ከመየድኩ ባህል ቱሪዝም ለጥንቃቄ አድርግ ያድያ ዞን ባህልና ቱሪዝም መምሪያ
ስንት ስራ መስራበት እንደያሉ ትልልቅ በሄሮች ያላቾን ቱባባሎች ወደ ውጭ አውጥቶ ማያሳዩበት ቦታ ላይ ቋንቋን ባህልን ማሳደግ በሚቻልበት ቦታ ላይ ትልቅ ስራ በሚሰራበት ቦታ ላይ ማት ተራጎሰኛም ታጮስ ከመጣቹ ከዚህ አዝማሪ ጋር በመሆን በፌክ አካውንት ያዲያን በሄር እርስ በርስ በተለያዩ ጎሶች በመከፋፈል እየሰደበ ያለ ያ ነው። የተለያዩ ፌክ አካውንቶች ቢመረመሩ የነሱ በጋራ የሚያስተዳድሯቸው አካውንቶች አሉ። ጥላቻ ብቻ የሚጽፉ እኔ ካንዳን ወንድሞች ጋር አንድ ስራ የጀመርነው ስራ ስላለ አሁን አላጋለጥ ጠብቁ አሁን አላጋለጥ ጥንቃቄ እንድታደርጉ አልፈልግ ከዚህ ተናግረናል። ያንን እያደረገ እንዴት አንድ ሰው በመምሪያ ደረጃ ተሹሞ ትልቅ ስራ መስራት ሲኖርበት ዘር ከሉጋሚ ሲባል ሰፈር ከሉጋሚ ሲባል በመል ከሰፈር ልጅ ከገውሳይ ልጅ ጋር በመሆን በመል በሰይሰኝነት ተጠምዶ በነውረኝነት ተጠምዶ በአመትና በጥላቻ ሰክሮ ያዲያን ጎሳ አንድ ላይ አድርጎ ያዲያን ህዝብ በባህል በማንነት በታሪክ ከፍ ያደርጋል ተብሎ በተሰየመበትና በተሾመበት ተቋም ቁጭ ብሎ እንዴት በፌክ አካውንት ያዲያ ጎሳዎች እርስ በርስ ይሳደብ እንድጋጩ ያደርጋል? እንዴት ይሳደባል? እንዴት በነውር ቃላት ይናገራል? ሾሌ አሉ ራሾሌ አለ ከቆጨ መኮላስ እንግዲህ ያከለም ባዩ ላካም ከቆጨ እንቷርተ ላካም ጎጎታ አከለኩ ሎምባም ከቆጨ እንቷር ሎምባም ጎጎታ አከለኩ ሾሌ አለ ዚካ ቆጨ እንታ ሾሌ አለ ቹ ከምባት ቀውሶ መከ ከምባት ኮሎም ማሪም ሰባው አመጉራ ኮሎም ማሪም ሰባው አማር ኮሎም ማሪም ዩሞሬ ነኝ የናጸት ድሮስን የነምልክን ሲልኮ ከቤት አስጥያለሁኮ ከካዝማሬ ማንቺስን ያካሞ ሰብኩ እለ አትከ ክያን ቡቸ ቢቀ ቆመ ለብቀ ቢቀ ቆራራም ቁራራም ዋ ኩጆር ቢቀ ዋይ ለገነት ኤብክል አሁንም ቢሆን በማስቀየስ እነን ሰይጣናዊ አድርጎ ለማቅረብ በመሞከር እነን ይሄ አዝማሪ ሰይጣናዊ አድርጎ ሲናገር ሰምታችሁ ሰይጣን ነው ካላችሁ አዎ ሰይጣን ነኝ ከሱ ጋር አንድ ላይ ቡቾር ናገ ሹሩ ተከቡይ መተካ ሉቱ ተካገ ቡቾ ናገ አን አይደለቀ ከመን እስ አወነ መጨስ ሂንክ ባለም ሀንቅኔም ሂንክ ባለም ሀዲሚና ደብ ሀወሎቹ ቢረፊሶም ይምበቶም ይቀያናባው ይቀነትልም አኔ ሙሽማ ተም አጋቴ ማና ጎምበኔ አና ጎምበን ዲምቦምበን ማንንም በኔ አጋቴ መታኔ ሙሽማ ባሉ በቱንታ ቴም በበሉ ሽማቃዋጭ ነው ማና በጣም ነው ይወታል በበርከከ ከሳሞን ያ ኡራጣ ማክታቦም ሁሽማ ማክታቦም ይገገነ ሙሉ ተካለ ሀዲያ ወደኩምለስ ሀዲያ አዋዶኩምለስ ወዲም መውሸሙጮም መበጦም በጦ ካነን ከከ አደናም ዝትትት ኢስ ዮር ፕሮብለም ጆር ዝትትቶም ኢስ ዮር ፕሮብለም አገን አን ካንዚ ዶሞ ግሮም ኢንፎ በቢክን ኢማ ቢዮ አት ኩጋንዲያም ከክታቦም ማነ ማትሉጭ ኢኒ ቢዮ አንለቦ ያገና ሲጦም ማማለስ ደሞዝ አከቦ ካይሞሮቢያን ቆጣባ ተቆም ሲጦም ለሰንሎሶም ኢለግመሮም ሸይጣን ክዶማናን ያከጆ ጅንውንያ ከረቦም ሲሶማን ኩነፍሮም ዋፊሶል አን ኢለግመሮም ማንቹ ለዘደ ሎምቢያን ኢንዲነት ውኳ ብራ ዲነት ወርኳ ገዶምቢያን ኢሞል ያነና ያሙል አዲይ ምናደባ አዲይ ሞል እካካ ሆፊሳተ ሎንሰተ ወጮምቢያን አን ኤዲሶምቢያን ኢለግመሮም ኤብክን ጆርኪታብት ደናም ኪታብት ሁክርስ ከኮሜንት ነው አጣ ጆርኪታብዋን እብዮ መተከ ጆርኪታብከ እከጃ ጃይተከማን አለየከን ፈርሰውን በልያ ማንት ጉምበለ ካባረም ወርነና አካጆ ከገንዲያን ብሎክ ሳም ሞም በነን ግደው ለስገትሉ ከላሰሉ ወክዱ ለሰቅሉ ከመን አካም የእንግዴ ልጅ ካይ እነዚህ የእንግዴ ልጆች ናቸው እነዚህ ምጣሉ የእንግዴ ውዳቂ የእንግዴ ልጆችን ወደዛ ጥያቸው ኮይ ወደፊት ነው የሚሄደው ግን ያዲያ ልጆች ምስኪኖች ወንድሞች ያላችሁ ተጨንቃችሁ ይሄ ነገር ምንድነው ምላሽ ትያላችሁ ስትልቁ ከዘፍት እኔ የተለያዩ ሰዎች ስለ ጃዝሉ አንድ ምላሽ ማልሰጥም ንቄ ነው እኔን ከፈለጋችሁ ኢንተርቪው አድርጉ ጠይቁ የፈለጋችሁ በዚህ ላይ ብንገብታችሁ የፈለጋችሁን ጥያቄ ጠይቁ በስልክ ደውላችሁ ጠይቁ እንዶም በኔ ቤት ካልሆነ በላይ በሰው ቤትን ጋብዛችሁ የፈለጋችሁን ጥያቄ እኔን ጠይቁኝ እኔ ምላሽ እሰጣለሁ ነገር ግን እኔ ምላሽ መስጠት በማልችልበት ቦታ ሀሜትን ጥላቻንና ኮታት የሆኑ ነገሮችን ከአምሯችሁ ከኮተታ ማምሯችሁ አውጥታችሁ ማህበራዊ ሚዲያ ላይ ብትናገሩ who cares አብሬሽ ቤት አንፈከም አንያፈከም አንያደከም ወጎጊ ዋስጎጊ አንናና ወለጎጊ አግድጎጊ አንናና ወለበን በጆል ለጎጊ ወለበናም ጎጊ አንናና ማይዶ እብክን በዚ አደናግሮ ማስቀየስ አይቻልም ያዲያ ሆሳና እግር ኳስ ክለብ ይመለስበታል አሁንም ተጨማሪ መረጃ ስጡኝ ያዲያ ሆሳና ክለብ ውስጥ መጥራት ካለበት ይጥራል መደፋት ካለበት ይደፋል ሀዲያ ሆሳዕና እግር ኳስ ክለብ ውስጥ ከተጫዋች ጀምሮ ከደጋፊ ጀምሮ
ካስተደር ሰራተኛነት ጀምሮ በተለያዩ መረጃዎች በተለያዩ መንገዶች መረጃዎችን የምታቁ ሰዎች ንገሩኝ፣ አሁንም ሚዲያ ላይ ይወጣሉ። ከዛ በኋላ እንዲስተካከል ነው የምናወራው፣ ይስተካከላል። ካዝ ማርክቾና ዋ አማጋን ማሴ ዋ አማጋን ማሴ ሳውዝ አፍሪካን ከመጥኩ ዶክተር ፍቅረ ኢየሱስም አለካ ከጆሪን ጨዋ ሲባራ ማንገመል ኮሶአኒ ኩምቡ ኩምቡ ክድክድ ማን ሲወም ማን ማን ሮከር ቆደባሽ ማሽከቶ ኮንዲሰ ሀጫላው ሀጫሉ እንደ ሳም ኦሮሞ ኢማ ኢማ ነፍስኳ ቦብ ማርሊያም አፍሪካ ይ ሄሮል ውጣውካ ሙዚክ ለበት ባቷ ኢቱ ሲወም ኢሞጉ ቢኪን ዋሰከ ክሮማንጂ ሲዳሽ ፍራሽ ሸጣንቻ ይሆይ ሰብኳ ማንውን ጥኩይ ሱመቻ ፕስቲክ ለፕኩይ ማንውን ጥ እንደቸደኩይ እከኔ ገመሎ ገመሎ ማን ነመገትሶ ኦምባል ሻምባላን ላንድ ከማራገ ባማከም ኤባ ኮላንድ ቾሞዲ ለሚንጅ ለዘገ እዳተም ባማከም ኤላንድ ቾመ ኤላንድ ቾ ደብረከት በርከ ኤብ ቢርቤዋም ቢርፊራ ከንጎ ቢዋም ለማርቲ ማንወን ሻሙር ባዶ ማናሪም ሰባላው ጎሳ የተሳደብ እንዴት መጥቶ ሰው ምስትን እንደገና እንደገና ስታገባ ምግብ ይበላል ማለት አይበላም ايه اما شولش في سوق ايد لا جملتو مولم جملتو منم جملتو ابايوم ساوز افريك مروم بتاع كوبان فيزا باتيسا ايربورتا كارانتيتا في سوق ايد جملتو منن كبد مودي اكمتنم اويم اتسويم ودبلتا واتن جيتو ايو كاتيتا غاتيت يوم من كدم غات غاتو امال هر مو سوق اي جملتو منن جملتو دي مول شول يا يكات كورام هاديو زرا تمام ما نتكوت ان كنو لغن لو بتاكو من عرب لغ كيدوش بيقام شول يالوين وارا دباچو مسوبيان لنا انت ايمطنم بيي كزفتم اندزا نغر علينا نغرم سال نغرم نوركوت زاري كن ملاش يمسطو كادياو سانا ايغر كواس كلب غار بتيازه ما تدناغريانا ايديا ماسقيريا ناتش ودغ ودراس غداي ودغل غداي قيرو ماسقيس سلافلغا ለማስቀየስ የመጣን ነገር ስላወኩኝ በዚህ ተደናግሮ እኔ ወይ ለዚህ ነገር ተደናግጬ በቃ ይቅርታ አርጉልኝ አስታርቁኝ ቢይ በውስጥ እነንም ለማጭበርበር አስታርቁኝ ብሎ እኔ ሳልጣላኩ እኔ ሳልነካ አፈላች ኪሩሻም ቦሮቶ ኪኪለገ ሳማት ሲዶን ከተባለ ይዘው ይቅርታ መጠየቅ ነው እንጂ ይበያራስ አራስ አራማከሞ ለማንጭ በዳይ ተበዳይ አከ ለማን ጆራሙ አርታን ጆራሙ በማን ማራሴ ኩይ ዋርኩ ካይስ ወሪ ዋራ ራሴ አውንቶ አመነ እ ሰቦም በይስ ኪዶሉ ኪታቦ አንንሰ ኪዶ ገመለት ኪታቦ አንንሰ ያ አራራሞም ቢዝና በቱ ቆሮም ሞለ ካነ ከጀቡ ቢቀሙ ቆሮም ይማካ አዝማሬው ቆሮም ካነ ኤብኪን ኢቱን እንደበቹው ሙሙይ ወጁማን ነው ቁቀኩከ ወራቲስ ኤብኪን ኪዶ ሾል ያሉሽ ለማን ወጁማሬን ያኮ አዋዶል ጨዋ ወጮም በጋን ጨዋ ቆራማ ወጮም ነው መጨሰ ቀጠለ ከጆር ከጆር ጣለሽ ሙልከን ይሁን ተከ ሐልሽ ማር ቡያኮ ቡጨ ተከ ሙልከን ይሁን ተከ ሎንሳ ሂንጫ መግሪሳ አባይሳ ከበራያ ሎበየ ፈከሞያ ኪኑ ጋግና ሎሳኖ ነሚክ ባጦን ቆጥ ተከሞያ ሐዲም ነደብና ባዋደ ከሞያ ሚዳደው ልሱማር ሞልያናና ተከ ኦዲም መደመደ ሸይጣን ይዝከከ ልጡን ተከ ላስገታ ከገን አንከረመው ምስል አናወደመው ምስል ባሪንታኩ እንደቁ እንደከን ሂንታኮ ባረክና ነው ዱዋጋ ከሙለ በጋን አን ለግመሮም ስሞል ከሙል ኤብክል ኤጎግ ደባል ደባል ታኮ በለስ ኤባረክና ነው አን ቡቻ ነይ ሰበ በጋን አን ደባል ታኮ ያ ኢነ ሃው ኢነ በከማውጅ በኤ አና ብራም ቤቶ ወለብቻ ልጅቾ ሾል ያለዮ መንዱሞም ከኢለገ ዋራ ካይስ ማንብክል ኤበሮአ ኪታቤና ወጨና መሮም በነ ፖለቲክ ገስ ኒዞራን ገሳን ሀወለ ከነከነ ያኩርሚ በጋን አገነድይ ከነ ያኩርሚ በጋን ኢተሞማን ተንተኮተሚ በጋን ሁንደ መገጎነም ያወፊስሚ በጋን አን ኢሞል ከነ ያወጮን በልቤ ወረም ተትኩራጉሎ ኢትሞል ለተጉ በመወክ ጎሰኛ አይኔ ጎሰኞሽ ጎሰኛ ዘሉ ይገርመኛል አን ኢንክሞል ኩሩም በልያ አን ከሞል ለወጮን በልያ ኤብ ነቃሽ አን ኩሞልን ኪዶና ኢሞልን ኪዶና ያ ኤብ ነቃሽ ኤቦዮ ጫውታ ፌክ አካውንት ነሚ ሪል ነሚ ወጣ ጎሰኛ ጎሰኛ ከላ ቆና ይነውጮ ገንዲያ ከካ ለገሳ ከጆር ሱም ለገላ ማጅ ሱም ለኤሳ ሆሮ አብያ ግን ሙላ ፎራጊያ በኮን ጉባ ወጭ ከካ ነው ሁሉ ሰውም በዚህ ጉዳይ ላይ ተጨማሪ ነገር ካዲያው ሳረገር ኳስ ክለብ ጋር ተይዞ ተጨማሪ ነገር እጄ መጣለው ኪፕ ኢን ታች ኪፕ ኮኔክትድ ወርንም ተጠቀሉ ጫክሶም
ካኖን ሜዳዋሩም ሶዶም ባሮም ተይሞድም ኪታቦም ከባ ጉንዲስታ ውጣ ለሰክተም ሶዶ ኪታባተም ግሮም injustice in one place is injustice everywhere matbayon matbagan yok ifitiawne takama madesin how gudanjo mogim boklu mulbayon meedet hannonne molichon wonchomman everonatayyo mental labamonatayyo gona labamonatayyo azmarakichonatayyo manatayyo wonchomman hadiminadab awodo alas hadiminadab association hadiyaw sana ያከም ዶክተር በተጋልጅቶ ነ ጌጀስ ወዝሽኑ ነኮላ ሀዲያ ለማት ማበር አለማ ከምከ ነኮኒለ ሀዲኛ ረብ ነኮናለስ ማሉዋ ወንጮመን ኤያማ ጋይትት ጉይትት ላትት ጦፕትት ድሪቾ ጋከትት ማውዛይስ ማውዛ እዘው ጆቦከ ማውኪዛን ከከ ፈርሙ ዶምበን ይን ውቶሉ ቾራየ ሙተከመ ውተኮት እጥታኮት አወንተኮት ቶሬ አንውንታተ ኪና ዋዶኮ ግንዛቤ ፈጥረልኛል ካልከ ተከታተለኝ አረዘተው አማን ስቶፕ አብል